يا أمست كان فكر عندان دي إن يالن نسو متفون دونن بميامنو سوچ بكل دستاتشن كبلالن أدوناي نغوسي ز أدوني اندت صفو سمي كاساون تايي بالال أباتي كاساوني بلنجي بتمرت بيتم بسفرم بعدك علي بهوت من قديو اللو يمت تاوكو وان ناسمي هونو بك ارو كاتشا بميلو تكت ايا سمينو يادي ساوالي جنين ولين بسفروست بامت انجن ناتي تاوكالو بجروب تاكفافلن بمت الات من تاوكالن انينا ديفي تاوالو كزي بتاج بتاريكو انداني مينيالو واندمي يجروب هاتشن وان نامريو جنن زاري لي تك أراني بالانت أبنونم أبراني من بلا أبراني من تتا يلبسوني ملبس بتنيا بتيا متنيا بكا ياند سانتيم ولت قد سنبرن أنينا داويت ياند سفر لجو جنن يمن نوروم زيو عدي سابا مجنانيا هارات تكا بيتابلو بميت الرو سفرنو أني يدها لجم بالسون داويت دقمو سلام عليكم ورحمة الله وبركاته كم من مدبوط بيت سبوتش ميجين يهاب تامل جنوم داويت يهاب تامل جنوم كوان بيونم ولو هيوتو كدال جو تشغار نو لبام نو لبام نتون هولي مادن كلتا لو كانيغار كالجنة تاچن جمرو يمن وادد غوادن نامو چنو برن بت آمن التساسب من برن የሚያስፈል ገኝን ማንኛውንም ነገር የሚደረግልኝ በሷማካኝነት ባክስቱ በኩል ነው አክስቱ ጓደኝነታችንን ስለሚያውቁ እኔን ያቀርቡኝ ነበር በዚህ ምክንያት እነዳዊት ቤት በነጻነት እየበላው እየጠጣው ቤቴ ያለውን ምግብ ረስቼዋለሁ ቤቴም ሄደው ከስንታንዴ ለመተኛት ለማደር ብቻ ነው በልጅነት ልባችን እንተሳሰብ ስለነበር دنان رو بمين رو دايتا ما كنجنت بزونا غاري درق لينيال داويت اهول لاي كاكستونا كولتانا ناشون دمو چوگار بتن تال لبيتو ستينو رال ناتن ناباتو باگر امریکا يگنالو لجو چاچو لمو سد پروسس لايم ناچو كدايت گار بدمي مونا بايم رو يگو لبتن سنمتا نگروچ مچو يونو لنمتو ولتا چنم باندنت ከልጅነት ጀምሮ የዳበረ ተክለ ሰውነት ባለቤቶች ነን ሁለታችንም ቆንጆ የምንባል ሲሆን እኔ ግን ከሱ በተሻለ መልኩ ሴቶችን ማጥመድ የሚችል ምላስ ባለቤት ነበርኩ ሁለታችንም ከ11ኛ ወደ 12ኛ ክፍል አልፈን ትምህርት ስንጀምር ዳዊት ባንዲት ቆንጆ በሆነች ሴት ፍቅር ልቡ ተጠመደ ጽዮን ትባላለች በጣም ቆንጆ ናት ዳዊት በሷ ፍቅር ራሱን ስቶ راسون اسكمرسات درجة سيدرس لمن عناو راتن دبدا بيتفن مستات سل حسابا كرب كولاد انين بيكالج لبي سبرال وستي مي قدال زم بي بافكرات شالال بيكر كاچا ينسي لين بفكر رمت وستونو نو قدي لهم ملسون نسما سفن مستات من عالبات مكو سوامتو ديونال ما نيو قال انصاف اللات بياسامنكوت دبدابيوم بني اماكاينت اندي سيل تكشنو تصافا سله دبدابيو اتصاف بزوم يمتشنق سو ادلو يلكون سياسچنقينال انشي فكرين تقبينالش اتقبين يم يميلو كن كفوني اساسبينال ايتفطربين يالون سميت لانشي لماسردات يمچلبت ماقمونا دفرتو بينورين بمالاچن يدبدابي بالنور نبر كلبي اندافكر كوشاوكوت انشين كايوبت يتمرت عامتو مجمرا قن جمرو دس يميل نصوص ميت يتسمعني نو وبنش وبتش مازاش بدرسكو بت بوتاو لي كتلنيال راسين كانشي غار اطام ريسكاي درس غاغوتشالو فكرن اتفلغيو فكر يفلغش انجي لازم نو بفكر مودق يميبالو مكنياتون بفكر عالم بتشا بالعالم وسط بزو سوتشالو ነገር ግን በእኔ ዓለም ውስጥ አንድ ሰው ብቻ ነው ያለው ያም ሰው አንቺ ነሽ በዓለም ላይ በጣም አስገራሚና አስደናቂ ስሜት ቢኖር ያንቺ አፍቃሪ መሆን ነው ስለኔ ታስበያለሽ
ምክንያቱም እኔ ሐሳቤ ስላንቺ ነውና ማልቀስ ካስፈልገሽ ጥሪ ወቂ የምመጣው ግን ላጽናናሽ አይደለም ካንቺ ጋር ለማልቀስ እንጂ ሁለታችንን በእድሜ ስንገፋ ካመታት ጋር سنለወጥ አንድ ነገር ግን በፍጹም አይለወጥም እርሱም ፍቅር ነው በዬ አሳምሬና ከሽኝ የጻፍኩላት የጻፍኩትን ደብዳቤም ለዳዊት አነበብኩለት ዳዊትም ደብዳቤውን እጅጉን ወደደው ሽንዳለቹም መስሎት ሰማው እንዴ ካቻ ደስ ይላል በጣም አሪፍ አድርገን ይጻፍከው እኔ ኳንተን በጣም ነው የማምንበት በጣም ጎበዝ ነህ እውነት ጓደኛዬ ባንተ ኮራው በቃ ነገ ትምህርት ቤት ሄደን እንሰጣታለን የምትሰጣት ግን አንተ ነህ አለኝ አዎ የምሰጣትማ እኔ ነኝ አንተ ግን ቆፍጠን ማለት መቻል አለብህ እሷን ስታያት በፍጹም እንዳትልፈሰፈስ ስል ጥንቃቄ እንዲያደርግ አሳሰብኩት እሱም በሐሳቤ ተስማምቶ በተቻለው መጠን ቆፍጠን እንደሚል ነገረኝ እውነቱን ለመናገር እኔ እሱን ለመርዳት እሱ በፍቅር ረፍት ያደርግ ዘንድ ልረዳው ከልቤ ዝግጁ ሆኛለሁ በነጋታው ትምህርት ቤት ስንሄድ ነበር ከግቢው ከጓደኞቿ ጋር ሆነ ያያናት እንዳያት ግን ዳዊት ወይኔ ጽዮን ያቻትና ብሎ እንደፈራሁት መርበት በተያዘ በዚህ መሃል የእሱን ሁኔታ አይተው ጽዮንና ከጽዮን ጋር የነበሩት ሴቶች ሳቁ ዳዊትም በዚህ ተረበሸ ዳዊትም ከሌሎች የትምህርት ቤታችን ልጆች ጋር ትቸው ወደ ሴቶቹ አመራው ከጽዮን ጓደኞች አንዷ ቆንጂየው እሰወደኩ ስትል ሰላም አለችኝ ሌላ ነገር ኑሮኝ አይደለም እንዲሁ ስታደል ሴቶች ይወዱኛል ወይዬ ሞናሊዛዬ ብዬ እጇን ሳም አደረግኩት ደስም አላት በዚህም ሁኔታዬ በድፍረቴ ጽዮንና ጓደኞቹ አደነቁኝ ወደ ጽዮን ዞር ብዬም እዛው ጓደኞቿ ፊት ይቅርታና አንቺ ቆንጆ እንደ ሎሚ ሽታ ማዕዛሽ የሚማርከው እንስት አንድ ይፈልግሽ ነበር ለብቻሽ ላውራሽ አልኳትና ፈንጠር ብዬ ቆምኩኝ አክብሮትና ስርዓትን ተላብሼ ነበርና የጠየኳት ጥያቄን አክብራ ወደ እኔ ፈንጠር አለች ይቅርታ ጽዮን ወክ እያደረግን እናውራ ኦኬ ይቻላል ግን የዚህን ያክል ምን ቢሆን ነው ሲሬስ ያደረከው እውነት ከምሬ ነው ላውራሽ የፈለግኩት ምን ነው አፈቀርከኝ እንዴ አለችኝ ፈገግ እያለች እየቀለድኩ ነው እሺ ምን ነበር ወደ ጉዳያችን ንግባ እሺ ላውራሽ የፈለግኩት ስለ ዴቭ ነው ዴቭ ዳዊት ያንተ ጓደኛ ስትል ጠየቀችኝ አዎ የኔ ጓደኛ ነው ስለ እሱ ነበር እሱ ምን ሆነ ብቻ እስኪ አውራኝ ልስማህ ይህን ስትል እኔም ወደ ጉዳይ ገባው ዳዊት በጣም ይወድሻል በአንቺ ፍቅር እየተብሰለሰለ ነው ማለት ስለ አንቺ እያሰበ ትምህርቱ ላይ ራሱ ትኩረት እያደረገ አይደለም ቀርበሽ እንድታወሪውና እንድትረጁ ይፈልጋል ዱርዬ ሲያፈቅር ንጹህ ሆኖ ነው እኔና ዴቫ ዱርዬነትን እስኪበቃን ድረስ እናውቀዋለን ፍቅር ላይ ግን ጥንቁቆች ነን እና ሚን ደብዳቤ እንድሰጥሽ ልቆኛል እና ማንቺ ብትረጁ ደስ ይለኛል ይህን ሁሉ ስላት በዝምታ አሰማችኝና እሺ እኔ ላውራ ስለ ፍቅር ያለኝ አመለካከት ንጹህና ቀጥተኛ ነው ፍቅርን አከብራለሁ ስለተፈቀርኩም ደስ ይለኛል ሆኖም ግን አንድ ሰው ስላፈቀረኝ ብቻ አፈቅረዋለሁ ማለት አይደለም ፍቅር የመሳሳብ የመፈላለግ ስሜት ነው ብቻ እኔ ዳዊትን በዚህ መንገድ አስቤው አላውቅም እስኪ ላስብበት ግን ባይሆን እንኳን እንደ ሌላው ሰው ስላፈቀረኝ አልጎዳውም ትሪት ለማድረግ ሞክራለሁ አለችኝ ደብዳቤውን እንደሰጣት እጇን እየዘረጋችልኝ ተስፋ መስጠቷ ራሱ አስደሳች ሆኖ ተሰማኝ ጓደኛዬ ተስፋ አገኘ ስል በውስጤ ሐሴትን አደረግኩ እሺ እንኪ ግን አደራ ብቻሽን አብቢ ስማርት ሴት ነሽ ብዬ አምናለሁ ጥንቃቄ እንደምታደርጊ ተስፋ አደርጋለሁ ብዬ ኮንፊደንሷን ጨመርኩላት ሴት ልጅን ስታወድሳት በራስ መተማመኗን ትጨምረዋለህ ይህን ያልኩት እኔ አይደለሁም አንድ መልካም ሐሳብን አቀንቃኝ ሰው እንጂ ከጽዮን ጋር መልሱን አስባ ልታሳውቀኝ ተነጋግረን ተለያየን ወደ ዴቭ ገና እንደተመለስኩ ነበር ሰፍ ብሎ ይጠየቀኝ ካቻ ሰጣት ምን አለች ይህን ሲለኝ ስሜቱ ተዘበራርቆ አሳዛኝ ገጽታን ተላብሶ ነበር አዎ ሰጥቻታለሁ በመልካም ሁኔታም ተቀብላኛለች
ደግሞ ሜቲንግዋም ሲትኩ የፍቅር ጥያቄ ስታቀርብላት ከአንዳንድ ሻትል ብቻ እንደምታፈቅራት ነገርኳት። ለሷ ጥሩ ስሜት እንዳለ አሳወቅኳት። ማንኛውም ሴት እንደምትለው ላስብበት ብላለች። ተስፋ አደርጋለሁ መልካም ይገጥም ይሆናል ብዬ ደረቱን ፍቅር በተላበሰ ቡጥ ይደለኩት። እሱም አመሰግናለሁ ጓደኛዬ ብሎ ጥምጥም ብሎ አቀፈኝ። ደስ ላለውም እጅግ ደስ አለኝ። እኔ በባህሪ ለሰው መልካም ነገር ማድረግ የሚያስደስተኝ ሰው ነኝ። ለሰው ክፋት አልመኝም። ከዳይት ጋሩነን ግሩፕ መስረተን ከሌሎች ጋር ስንጣላ ከመሬት ተነስቼ አምባጓሮ ፈጣሪ ሁኝ አይደለም። በቃ ስናቅ ስነካ ሲደረስብኝ ደስ አይለኝም። በአጠቃላይ በሰው ደስታ ደስ የምሰኝ ነኝ። ሰው ሲያዝን ሰው ሲጎዳ ያመኛል። ጽዮን የክፍላችን ልጅ ስለሆነች ዴቭስዋን እየሰረቀን ቢሆን የማየት እድሉ ተመቻችቶለታል። እኔና ዳዊት አርፍደን ነበር ወደ ትምህርት ቤት የገባ ነው። የመጀመሪያው ክፍለ ጊዜ እንደተጀመረ ነበር የደረስ ነው። አስተማሪውም ማፊያዎቹ እንኳን ደህና መጣችሁ ብሎ እንድንገባ ፈቀደልን። ከኔ ጎን ትይዩ የምትቀመጠው ጽዮንም በአውራጣቷ ግጮ የሚል ምልክት ሰጠችኝ። እንዱርዬም አደለው ልትለኝ የፈለገችው ወዲያው ነበር የገባኝ። የዳይትን ፍቅር መቀበሏን እያሳወቀችኝ ነበር። አጋጣሚ ሆኖም ከዳይት ጋር ተያየን። እኔም ሁለቱን አውራጣቶቼን ጠቁሜ እንደተሳካለት አሳወቅኩት። ዱርዬ ለዱርዬ ተግባብተን በደስታ ሰከርን። ዞሮ ጽዮንን አያት። እሷም እያየችው ነበርና ፈገግ አለችለት። በዚህም ዴቭ ጮቤ ረገጠ። በቃ እኔም በደስታው ደስ ተሰኘው። የረፍት ጊዜያችን ደርሶ ተደውሎ ተማሪዎች ወጡ። እኔ ዴቭና ጽዮን ክፍላችን ቀረን። ከዴክሱ ላይ ዴቭ ቁጭ እንዳለ ነበር አንገቱን ደፍቶ አንዴ መሬቱን አንዴ ጽዮንን እያየ ነበረው። ዴቭ ጥያቄህን ተቀብያለሁ። የጻፍክልኝ ደብዳቤ ከማስበው በላይ ነው። እንደስ የሚል የፍቅር ስሜት አለበት። እውነት እንዲህ አይነት ደብዳቤ የትኛውም ሴት ልብ ያሳምናል። እውነት ስቀርብ ደግሞ በፍቅር ባህር ታሰምጠኝ ይሆናል እና ፍቅርን ተቀብያለሁ ብለው እቅፍ አደረገችው። እሱም እየፈራ እየተባ ወገቧን አቀፋት። በዚህ ጊዜ ነበር እንዲመቻቸው ወጥቼ በሩን ከውጭ ሸጉሬ ቆምኩት። ውስጥ ምን እንደተፈጠረ ባላውቅም ብቻ ጓደኛዬ የተመቻቸ የፍቅር ህይወት እየጀመረ እንዳለ ይሰማኛል። ጽዮንን 12ኛ ክፍል እኛ ትምህርት ቤት ልትማር ከሌላ ትምህርት ቤት ስትገባ ነበር ያየናት። ዴቭ በጉልበቱ ፍቅሩን ገልጾ ማሳመን ይችል ነበር። እሱ ጋር ግን ያለው እውነተኛ ፍቅር ነበርና ፍቅሩን በጉልበት የሚገልጽበት አቅም አልነበረውም። ፍቅር ኃይል ነው። ጉልበተኛውን ጓደኛዬን ዴቭን ቀርቶ ንጉሱንም ከዙፋኑ ሊያስወርድ ይችላል። ገና ባያት በመጀመሪያ ቀን በፍቅሯ ሲታሰር ምክንያቱ ፍቅርና ፍቅር ብቻ ነበር። ካፍታ በኋላ በሩን ከውስጥ አንኳኩት። እኔም ከፈትኩላቸው። ጽዮንም ፈራ ተባያለች። ግራ ቀኙን አይታ በፍጥነት ወጣ ወደ ጓደኞቿ አመራች። ጓደኛዬም ቆፍጠን ብሎ ከክፍሉ ወጣ። ተያይዘንም በግቢው እንዟዟር ያዘን። ሳምካት ስል ጠየቅኩት። አረ እንዴ ነው የምስማት? እየፈራው ነበር ያወራዋት። እንዴ በሩን ዘግቼ ለከውጭ ቆምኩት እኮ እንድትመቻቻት ነው። አንተ ጭራሽ እየፈራው ነው ያወራዋት ትላለህ እንዴ? ስል ጓልኩበት። እንዴ አፍቅሬያታለሁ እኮ እንጂማ አንተም ታውቃለህ። የተለያየ ቸከስ ለማመቻቸት አብስያለሁ። ተመቻችቻለሁም እኮ። አሁን ግን ጽዮንን አፍቅሬያታለሁ። ይህንን የሚያደርግ ድፍረት የለኝም። እና ታዲያ እስካሁን ምን እያደረጋችሁ ነበር? ምን አወራችሁ? ስል ጠየቅኩት። አይ በቃ አንተ እርኩስ ይሆንክ ልጅ፣ ደብዳቤን ወደዋለች። በቃ ስትነግረኝ አንተ የነገርካት ቀን ብዙም ፍላጎቱ አልነበራትም። ደብዳቤውን ያነበበችው ቤቷ ገብታ ነው። ታምነኛለህ? ሰባት ጊዜ ደጋግሜ ያነበብኩት አለችኝ። ፍቅርን ማየት ትፈልግ ነበር ግን ሳላስበው ወደ ህይወት የመጣ ደብዳቤ ፍቅር እንዲይዘኝ አደረገኝ እንዳለችው አብራርቶ አስረዳኝ። በውስጤ በጻፍኩት ደብዳቤ ኩራት ተሰማኝ። ሆኖም ግን ደብዳቤውን ነው ዴቭን የወደደችው ስል ራሴን ጠየቅኩት። ክላሳችንን ጨርሰን ከትምህርት ቤት ስንወጣ ዴቭ ሊሸኛት አብሯት ወደ ሰፈሯ መስመር አመራ።
እኔም ቤቴ ገብቼ ካረፍኩ በኋላ ከቤታችን ጓሮ ካለው ራሴ ከሰራሁት ስፖርት መስሪያ ዳምፔል እየሰራሁ ሳለ ነበር ከሰፈራችን የምትገኘው ሃና የተባለች እንደኛ 12ኛ ክፍል ተማሪ የሆነች ልጅ ያስጠራችኝ። ሃና እንዴት ነሽ? ሰላም ነው? ስል ሰላምታዬን አቀረብኩላት። በዚህ ጊዜ ግን ሃና የጠየቀችኝ ጥያቄ አስደንጋጭ ጥያቄ ነበር። ጥያቄውም አይ ካቻ አንድ ነገር ላስቸግረ ነበር ማለት ፍቃደኛ ከሆንክ ዳይትን የሆነ ነገር ላስቸግረው ነበር። ምን ነበር? ስል ለመስማት ጆሮዬን ሳልኩት አይ ለጽዮን የጻፈውን ደብዳቤ ሰምተን ነበር ማለት ይቅርታና የሰማነው ያው ካለፈ በኋላ እሺ ከተባባሉ በኋላ ነው እና ስለ ደብዳቤው ስንሰማ በቃ ዳዊት ታሪፍ ደብዳቤ ጻፊ ነው እሱ ይጻፍልሽ አሉኝ። ማለት ያፈቀርሽው ሰው አለ? ስል ጠየኳት። አዎ አለችኝ እረፍት እየተሰማት። እሺ ይጽፍልሻል ግን እኔ ነኝ ለሱም የጻፍኩለት። እኔ አሁን ጽፌ እሰጥሻለሁ። ያፈቀርሽው ሰው ማን ነው ግን አውቀዋለሁ? እምቢ ካለ ንገሪኝ አስረዳዋለሁ። ይህን የምልሽ በጸብ አይደለም ጀስት እንዲረዳሽ ነው። በዚህ መሃል ግን አንድ ነገር አስተዋልኩኝ። የዴቭን ደብዳቤ ለጽዮን ጽፌ ሰጠዋት እኔ ነኝ ስላት ተደናግጣም ተገርማም ነበር። ከሰፈራችን ካለው ከአንዱ ካፌ ቁጭ ብለን ሻይ እየጠጣን ደብዳቤውን እዛው ጻፍኩላት። ስታየውም ወደደችው። ሻዩን በእኔ ጋባዥነት በእሷ ከፋይነት ነበርና ከፍላ ተለያየን። በነጋታው ወደ ትምህርት ቤት ሳመራ ነበር ከግቢያችን ነገሮች ተመሰቃቅለው የጠበቁኝ። ዴቭ በተሰበረ ስሜት ውስጥ ሆኖ ተክዞ ደረስኩ። ምን ሆነ ነው? ስል ጠየቅኩት እያዘነ። የጻፍከው ደብዳቤ ችግር አመጣ በማለት አረዳኝ። ግን እንዴት እንደዚህ ሆነ? በመደናገጥ ውስጥ ሆኜ የጠየቅኩት ጥያቄ ነበር። አንተ ለጓደኛዋና የጻፍክላት ደብዳቤ ነበር? አው ትላንት ቤት መጣ ደብዳቤ እንድጽፍላት ጠየቀችኝ። ያው ሴቶች ሲገናኙ ያወሩ የለ ሃና ለምታፈቅረው ልጅ ደብዳቤ ልሰጠው ብላ አንተ እንድጽፍላት ፈልጋ ነበር። ስላለው ነገር አስረድታኝ ለጽዮን የጻፍኩላት እኔ እንደሆንኩኝ ነገርያት ጻፍኩላት። ታዲያ ምን ችግር አለው? ስል እየተገረምኩ ጠየቅኩት። ጽዮን ሆን ብላ ነው ሃናን ወደ አንተ ይላከቻት። ማለት እንዴት ያፈቀረችው ሰው የለም እያልከኝ ነው? በጣም ተናድጄ ነው ይህን የምጠይቀው። ጽዮን ነበረች ሁሉን ነገር የጠነሰሰችው። የኔን እጅ ጽሑፍ እኔ ሳላስተውል አይታው ነበር። ከደብዳቤው ጋር ሲለያይባት ነገሮችን አብሰልስላ የኔ ካራክተር ከደብዳቤው ጋር ሲለያይባት ነበር ለማጣራት አናን ቀምር ቀምራ ወደ አንተ ይላከቻት። ሆኖም ግን በመሃል አንተ ማረጋገጥክላቸው። አንተ ደብዳቤውን እንደጻፍከው ለአና ስትነግራት አረጋገጥክላቸው። ከዛም ያናን ደብዳቤ ጽፈ አንተ ስለመጻፍ ተረጋገጠ። ከሁሉም ያመመኝ ደግሞ እሺ ብላኝ የነበረው ለአንተ ብላ እንደሆነና አንተን ሴቶች እንደሚወዱና በቃ አንተን ለመቅረብ አንተን ለማስደሰት ፈልጋ እንደሆነ ነገረችኝ። እኔን እሺ ያለችኝ ሳትፈልግ እንደሆነ አሳወቀችኝ ሲለኝ፣ ዴቭ መጥቶ አንዴ ጠብቀኝ ብዬ እየተቻኮልኩ ሃና ወደ ተባለችው እኔ ላይ ጭዌ ወደ ተጫወተችው ልጅ አመራው። ያገኘኋት ከጓደኞቿ ጋር ነበርና ከተቀመጠችበት አስነስቼ በጠረባ አንሳፈፍኳት። እስካሁን ድረስ ሳስበው የሚያመኝ ነገር ቢኖር በንዴት ውስጥ ሆኜ ሴት ልጅን መምታቴ ነበር። በጠረባ እንዳንሳፈፍኳት ነበር ኡ ብላ ዋይታዋን እየለቀቀችው ከስፍራው በሩጫ የሸሸችው። የጽዮን ጓደኞች ተደናግጠው እንደ መበታተን ሲሉ፣ እሷ ግን ምንም ሳይመስላት መጀመሪያ ምርጬ ያንተ አይነት ወንድ ነው፣ ደግሞም የመጀመሪያ ቀን ስለ ዳዊት ስታወራኝ ዳዊት ሳይሆን አንተ ነበርክ የምትታየኝ፣ ደብዳቤውን ሳነበው አንተነ ሙሉ ለሙሉ የታየኝ። ለዚህም ምክንያቱ አንተ የምታወራው ወሬ እንጂ ዳዊት የሚያወራው ወሬ ደብዳቤውን አይመስልም። ይህም በማድረጋችን ለእኔም ለሃና ይቅርታ አደርግልን። ምንም ምርጫ ስላልነበረኝ ነው በዚህ መንገድ ለማጣራት የሞከርኩት። እናም ካቻ በቃ እኔ አንተን አፈቅራለሁ፣ ቅረበኝ፣ ጥሩ ፍቅረኛ፣ ነገ ደግሞ ጥሩ ሚስት ሆናለሁ አለችኝ። ከሰማኋት በኋላም ልንገርሽ ዳዊት ማለት ወንድሜም ጓደኛዬም ነው። ከሱ ጋር መቀየም መጣላት አልፈልግም። እሱ መልካምና አሪፍ ሰው ነው። አንቺ እሱን ለምን እንዳልመረጥሽው ታውቂያለሽ? ፍቅር ጥያቄው ከሱ ስለመጣ ነው። ብታፈቅሪው ኑሮ ወይ ጠያቂው አንቺ ብትሆኚ ኑሮ አስቢው።
እኔም ቦን ከጓደኛዬ ጋር መጣላት አልፈልግም። የምመክርሽ ከሱ ጋር ተስማምተሽ ተግባብተሽ ፍቅርን ብትጀምሪ ነው። የንካልኳት በኋላ በቆመችበት ጥያት ወደ ዴቭ አመራው። ዴቭ ጋር ስደርስ ተክዞ ተሰብሮ ተብሰልስሎ ደረስኩኝ። ሁኔታው እጅጉን አሳዘነኛል። ዴቭ በቃ አይዞን አውርቻታለሁ፣ ነገሮችን ለማስተካከል እንሞክራለን፣ ብዙ አትጨነቅ ብዬ ከገባበት ድብርት ሙድ ላውጣው ብዙ ሞከርኩ። በመደወሉ ምክንያት ሳይፈልግ ተነስቶ ወደ ክላስ ገባ። ክላስ ገብተን መማር ስንጀምር በሃና ማካኝነት ተከስሼ ተጠራው። ዳይሬክተራችን ጋር ቀርቤም ለምን እንደመጣሁ አተጠየቅኩ። የመጣሁበትን ምክንያት ሳልናገር አናዳይ ነው ብዬ አለባበስኩት። ዳይሬክተሩም ተንጫጭቶ አስጠንቅቆኝ ወደ ክላሴ እንዳመራ አደረገኝ። አሁንም ሃናን አግኝቼ ልመታት ሳስብ ነበር። በመንገድ ላይ ወደ ክላስ እየሄድኩ ሳለ ዳይሬክተሩ ጋር የከሰሰችኝ ሃና ሳትሆን ጋይዳንሷ መሆኗን የሰማሁት። እኔና ዴቭ ተደባዳቢ በመሆናችን ምክንያት በትምህርት ቤት አስተማሪዎቻችን በሰፈርም ሰዎች እንፈራለን። ጋይዳንሷም እኔን ለምን መታት ብላ ሳትናገር ዳይሬክተሩ ጋር የከሰሰችኝ ለዚህ ነበር። ተመልሼ ወደ ክላስ ገባ፣ ዴቭ እንደተከዘ ነው። ዴቫ ጠገብ የሚቀመጠው ልጅ አስነስቼ ቦታ ቀይሬው ዴቫ ጠገብ ተቀመጥኩ። ላባብለው ካቀረቀረበት ከዴክሱ ላይ ቀና አላደርገው ስሞክር ነበር እያለቀሰ እንደነበር የተረዳሁት። በትምህርት ቤታችን አስቸጋሪና ኃይለኛ የሆነው ባዮሎጂ አስተማሪያችን ነበር ሲያስተምር የነበረው። በባህሪው የሆነ የደርግ ወታደር ነገር ነው። በጣም መቆጣት፣ በጣም ኃይለኛ መሆን ይፈልጋል። ከምንም ተነስቶ አቧራ ካላስነሳሁ ይላል። እናንተ ምንድን ነው የምትሰሩት? ለምንድን ነው ወደ ትምህርታችሁ አቴንሽን ማይኖራችሁ? በማለት ተናገረ። በጣም ተናድጄ ስለነበር ምን አገባ ብዬ ተናገርኩት። ተማሪውም ሳቀበት። ናውጣ ብሎ ዳስተሩን እንደሚወረውረው ሰው ከቦታው ላይ አንስቶ ያዘው። ራሱ ውጣ፣ ለምንድን ነው እሱ የሚወጣው ብሎ ዴቭ በተራው መለሰለት። አስተማሪውም መተጋገዛችሁ ነው ጥሩ፣ እናንተ ካልወጣችሁ አላስተምርም፣ ቢያንስ አባታችሁ ሆናለሁ፣ ልታከብሩኝ ይገባ ነበር። ዋልጌ አሳዳጊ የበደለው ሰው የሚያሳየው ምግባር ይሄ ነው ሲል ነበር ደሜ የፈላው። አንተ ትልቅ ሰው ባትሆን ኑሮ አሳይ ነበር፣ ተከበር፣ ለራሳችን ተናደናል፣ ጉድ እንዳይፈላ አርፎ አስተምር። ይህን ስለው ተበሳጭቶ ቾኩንና ዳስተሩን ይዞበት የነበረ ማስቀመጫ በእጁ መቶ ወረወረው። በዚህ ቅጽበትም ተፋቱት ሲለን ነው መሰል ደውሉ ተደወለ። ከኛ ለመላቀቅ ምክንያት ሲፈልግ የነበረው አምባገነኑ ባዮሎጂ ቲቸር ዳስተሩንና ቾኩን ሰብስቦ በፍጥነት ክፍሉን ለቆ ወጣ። እኔና ዴቭ በትቢታችን በጥጋባችን በትምህርት ቤቱ በተደጋጋሚ ማስጠንቀቂያ ተሰጥቶናል። አምና 11ኛ ክፍል ተማሪዎች እያለን አስተማሪ በሳማ ገርፈን አሳብደነው ልንባረር ስለን ነበር። በቅጣት ተተክቶልን የጓሮ አትክልት ጧት ጧት እያጠጣን እንድንኮተኩት የተፈረደብን። የሁሉ ሆኖ ግን በትምህርታችን ላይ የከፋ ውጤት አልነበረንም። አናጠናም፣ ግን ክላስ በምንማረው ፈተናችንን እንሰራለን። ዴቭን ስከታተለው እየሰረቀን ቢሆን ጽዮንን ያያታል። ጽዮን ደግሞ ወደ እኔ ታተኩራለች። በመሃል ቤት እኔ ግራ ተጋብቼ ነው ያለሁት። ዳዊት ከእኔ ጋር አንዳች ሳያወራ ትምህርቱም ላይ ትኩረት ሳያደርግ ተደውሎ እረፍቱን ወጣን። በዚህ ጊዜም ጽዮን ምንም ሳይመስላት ዴቭን ከቁብ ሳትቆጥር ትኩረቷን እኔ ላይ አድርጋ እኔን ማማለሏን ተያይዘዋለች። ቆንጆ ነች፣ ደስም የምትል ልጅ ናት። እኔ ቢመቻችልኝ ኖሮ በጓደኛዬ ባትመጣ ኖሮ እስካሁን ጅብ ጉድጓድ እንደገባ ግልገል በልቻት ነበር። ግን በማይመጣ በልጅነት ጓደኛዬ በወዳጄ በባለውለታዬ መጣችብኝ። በዚህ ሁኔታ እየተጓዝን ሳለ ነበር ከዕለታት በአንዱ ቀን ትምህርታችንን ጨርሰን ማትሪክ ልንፈተን ቀኑን በመጠባበቅ ላይ ሳለን ጽዮን ሰፈሬ ድረስ በመምጣት ስለ ዳዊት ላውራ እፈልጋለሁ፣ ግን አሁን ለሱ እንዳትነግረው፣ እናውራና እንነግረዋለን በማለት አሳምናኝ 22 አካባቢ ፈንዲሻ ተብሎ ከሚታወቀው ብዙ ጊዜ ወጣቶች ከሚሰባሰቡበት ቤት የቀጠረችኝ። እንደ ነገሩ አሸብርቄ ከስፍራው ደረስኩ። ከአንዱ ጥጋት ተቀምጣ ቢራ እዛ ሳያት ገረመኝ። እንደዚህ አልመሰለችኝም ነበር። ጨብሲ ብቻሽን አይከብድም ስል
بچوان متت بمتت آتواتا گرمیتا یکوات آی بزمت اچی سیتون یاد اللم زور بییتا کمچین یالوت تگو منتن دمتمت اصلا وکو بزم مال دب برنگم انا منیم تاله کمالتوانه بر استنا گاجو تدف تدف بلو مل تازه زوندم بلویتا یکین کس کازا درافتا مت آلین یاله سلو بیچالال بلوین لمام تات بفتنت کسفراو هیده فندیش آمالت که گولا گول فیت لفیت مگنانیا تاکسی میاجاو گار یمیگن بود تاتو جزند تمر را چونه بیتنو انی الفا الفو مگواب بت بیتنو بود تاتو لایفون ماتا لای ازا بیتی کچال بدیجی می کفتو یاب بدو موزیکاوچ بیتون بود تاتو تمر را چند دیادر گوت کادر را گوت مکنیاتوچ وان نو نو کچیون گار ایت چاواتن ایاوران ایت ازنانان سال لنبر انه موقتا وسته گباوت بزی ما علم بیتو لای وطاتون دمی ادرگو سیگارا لکو شیلا چیسی موکر گوت تا چیسان لانده انتا ستل تا یک چین آندان دگزی موقسی لنگ ما چیس دسی لنگ علم انجی بزو ما چاشونی ادرلم اکو لمه ایسو اکو اما ادرلمی متا چیس سی چیس براسوی ما تو دنی مت مثلو آی الفو الفو نو هی نوری کلی لاسو کسم موت دفع شالو سل کلد کو باید انا دفعینا بدستانی مد دفع لی یان کنا دل نگو اگو چی یت اب بکوی اللوت بلا اوز اگ بچین آنچی گن کو افکرشی نون دی یتا گنانی نب تابی گود دی کو سل دیوند نورانو اندیت نون دزی متین ال کوید کس کاری گاری یتا گل کو من لادرگ فلگیونی ها فکر کو آدلم بکا هیو تندی نات انی انتان لالو داویت دگمونیم لنگر دایت لنی مرچ آدلم بکا ایم فلگوین توند آدلم یتا تاچو سوس گیورگیس بیرانو آفوا بمتتو کمی یعزوی تنسا ستاو رین کالاتو چونن دال نبرو یادر رگت چاچو نبر سکارم سکرشا لوده بیتش کبی الکوات هنیتو آیاس گرمین اسوا اراتنیا بیرا لیست درس اجسات اج انی دگمو سالاس سبو سبات جامبو این واتکون ایساب کفلا کسوا گر تهیزن وطن سیون یگر جیلیج ستون وده پیاسا لمزناناتن دن نید گاب بزچین سلبر ساورا چگرن دلیل لو نگرچین موکتاوست سلن برکو کسوا گر بالا درم الگاسی جات لمهید گنو سنکون با موکتاوستونن الگا لمفل لگیدن بزیگ زیگن یعنین نای دیوانو دا جننت اکتا چایک ایرانا گرت فتره کسیون گار تایزن لنگبابت کنبرو پینیسیون نبر دایتن انا ایجماچن حولت لجو چاییو اچو انسو من دایوین دنگتاو فزو کومو اسدن اگت اچو انین مایت اچوال نبرم انین کسیون گار مایت اچو جی دیو اینون مامن تتراتره کونی تاوم انینی می مسل سون دیونن جی انین دالونی تامن یا کل مسلو تسمائن بزیگ زینا بر کسو گار کنب برو توست اندن یاو لج اپینی سونو تگ گار باگن یاو فلت جربین متو کمری تو لیکت آلین بوالا آنتوشا ولتا بیس اسون دوندم یا یبلونی یبلا یتت اونی یتتا اسو لیکرت فتسمال اندی تاس چال اسون دزاف کروات یتب سلسل یالک اسه آنتن دیتن دزیت چکناله بلو جربین رگتن کمری تون دو دک اندتن یو که اممی گاری تاگل زور ری دیون تملکت گود که مگل سو بلای ازنو بینا بر زور ری ودت اون سم ملکتم دیو سوان بت افی استنگ تو اتل اسکارو اگر تا دم رو راسوان اسکم سات در جالای در سالج دیوم ودنی بممتات اجگرین سواب رو تالنگ ساعتو نگدو للیت سلن بر ی ماست لینسون کوانت تاو تبکاو ولاتچنم بس کارسم میتوست سلنا برن تاو بیلم یه میسام موسوات دا دیو کنیلک لسوکر بکونوت یه گروپ آتشل جوش گارونو آساری نابلاین به مجمع رایت مت تاو تمت کس کارو گار تدم رو اگه مسات توی نبرن نا راسیل لمکلا کلم کوانت چال کم ولکلک این کاوت این بوالا دیو یالک اسا آنتا وشانه کنتونه دهای دهالی جنه انا این در آسی اکر بیسلاییو یزین اکل کده تفت سماله سیلم بار رکبین
ديف اندزاد اللم لاسرده بيه غنا كامامي غار تاقيي لاسرده وسموكر زمبل غنا بك لالو غنا سرع لالو سيل في تيلي تفابين بوليس اندائمتا ديف فتا بكا بلوت تروارو تاو كابينيشونو قبي واتاو حيدو تبك اوم وداني بممتات اندامنم كامريتو عنستون كابينيشونو قرقد داس دقفو اسكمتين كوي تاك اتشو الله من دنيا يتفترو انديتو اندلي جلس وستيمتالو ولا اتشو مسكرا اتشو ال متات بيت تتال تاتشو نو تاك اتشو الله سيل اكتاتلو قراية تقابات ايكين او اوك اتشو الله قوادينو تشين اتشو እዚህ ባጋጣሚን የተገናኘ ነው ታዲያ ጓደኞቼ ከሆኑ ለምን እንደዚህ በጭካኔ ይመቷል እነሱ ኮድ 12 ሰዓት አካባቢ እዚህ መተው ነው ለሶስት ሊተኙ አልጋ ያዙት ገንዘብ ስለሌላቸው ለኔ ጉርሻ ሰጥተው ይኔ ተስማማ ነው ማለትም ሊተኙ ሲመጡ እናንተም አልጋ ልትይዙ ስትመጡ ነበር አጋጣሚ የተገናኛችሁት ታዲያ እዚህ ያክል ምክንያታቸው ምንድነው ብሎ ሲለኝ ከተኛችበት ዓለም እየነቃች ወደ ነበረችው ወደ ጽዮን ያመለከትኩት ለዚህ ሁሉ መንሰይ እሷ ናት አልኩት ማለት የሱ ጓደኛ ናት አንተ ይዛት የመጣከው ተበቀው አሁንም ጥያቄውን አስቀጠለ እንደሱ አይደለም የኔ ህልሜና ሐሳቤ ነበረው እሱንና እሷን ማገናኘት ነበር እንዴት እሱ እሷን ያፈቅራታል ማለት ከሚባለው በላይ በሷ ፍቅር ይብሰለሰላል እሺ ብላው እንድትቀርበው ነበር ጥረቴ ግን እሷ ለሱ ምንም ስሜት የላትም ጭራሽ ነኝ እንደምትወደኝ ዛሬ ይሁሉ የተፈጠረው እሷ ስለ ዴቭላና ግርብላኝ ነው ሳላስቡ አንድ ሁለት ይያልኩ ሞቅታው ውስጥ ገባው በዚህም የተነሳ ከሁለት ወደዚህ መጣን እኔ እሷን አልጋሲ ጄሌር ነበር እቅዴ ግን ነገሮች ተገጣጠሙና ከዴቭ ጋር ተገናኘን እሱ ስለሚያፈቅራት ሌላ ነገር ከሷ ጋር ያለን መስሎት ሰምቶታል ለዚህ ቅር አልሰኝም ዳይ ዳ ልጅ ብሎ ይሰደበኝ ስድብ ግን ውስጥ ያለ ለዚህ ሟጋስ ከፍለዋለሁ ስል ከመሜ ጋር እየታገልኩ በገንኩኝ በዚህ መሃል አንድ ላዳ መጥቶ ከተከፈተ የፔኒሲዮኑ በር ጋር ገብቶ ቆመ በዚህም ጊዜ እኔን እንዲያደርሰኝ በጥበቃው በኩል አወራሁት ሁኔታዬን አይቶ ባለላዳው አዘነልኝ ጽዮን እዛው አልጋ ይዛ አደረች ከነበርንበት ፒያሳ ወደ ቤት ያደረሰኝ ለ11 ቀናት ያክል ከቤቴ ሳልወጣ እየታሸው ከስብራቴ ሳገግም ቆየው እኔ ታምሜ ከቤቴ በተኛውበት ቀናት ሁሉ በኔና በዴቭ መካከል መከፋፈል ተፈጠረ እኔ ነው ወገኑት የግሩፓችን ልጆች ዴቭን ከወገኑት ጋሩ ነው ከፍተኛ ጸብ ውስጥ ገቡ እኔም በውስጤ ስብሰለሰል ከረምኩ ካመመኝ መሚልቅ ዴቭ በስተት መንገድ ተረርቶኝ ጥላቻን በተላበሰ መልኩ መደብደቤ አበገነኝ ስለመጋናኛ 24 ሰፈር ልጆች ብዙ ሰምታችሁ ይሆናል በ24 ውስጥ ተፈሪኮኑ ልጆች ውስጥ አንዱ ነኝ ግን በጓደኛዬ በወንድሜ መጠርጠሬ ሳያንሰኝ መደብደቤ እንቅልፍ ነስቶኛል ከሁሉም በላይ ደግሞ እየተመላለሰ እንቅልፍ የነሳኝ ነገር ቢኖር ደሃ የደሃ ልጅ ብሎ የሰደበኝ ስድብ ነው በርግጥ አዎ የደሃ ልጅ ነኝ ሆኖም ግን ከጓደኛም በላይ ወንድም ባልኩት ሰው እንደዚህ መባሌ ለበቀል አነሳሳኝ ሙሉ ለሙሉ የተሻለኝ ቀን ነበር ወደ ትምርት ቤት ያመረውት ዛሬ ትምርት ቤት ያመረውት ለማራል ነበርም ዴቪል ልበቀለው እንጂ ስለት ቢላይጄ ነበር ከቤት የወጣውት የዛን ቀን ማታ ፒያሳ ፔኒሲዮን ከዴቭ ጋሩ ነው ከደበደቡ ሁለት ልጆች አንዱ እንደኛ 12ኛ ክፍል ተማሪ ነው እሱን ወደ ትምርት ቤት ግቢ ሲገባ ተመለከትኩት አብረውኝ ከነበሩት ልጆች ጋሩኝ ተከተልኩት ወደ ሽንት ቤቱ ጋር ሲደርስ ነበር እኔ ነኝ ተመለከተኝ እንዳይሞት እንዳይሽራ አድርጌ ሰባበርኩት በእናትካቻ እባካ አትጉዳኝ ስካር ስለነበረና ዳይት ስላሳዘነኝ ነው የተደረብኩት እባክ ይቅርበለኝ እያለ ሲለፈልፍ ሰባብሬ ጣልኩት ድንጋይን በማንሳት ፈነከትኩት አቅም ሲያጣ ትቼው ወደ ዴቭ አመራው ሽንት ቤቱ ጋር ያደረግኩትን ዴቭ አልሰማምም አላወቀምም ነበር ከአንድ ልጅ ጋሩ ነው ዴቭን ከርቀት አየሁት እሱም አየኝ በዚህ ሁሉ ከዛ ምሽት ጀምሮ ያላየኋት ያላገኘኋት ጽዮንም በርቀት አየኋት ሳይኝ ነበር ዴቭ የተረበሸው ራሱን ለመከላከል ድንጋይ አንስቶ ቀና ሲል በቴስታ አፍንጫውን ቀዘፍኩት ወጥ በውጥ ሆነ ደሙ እንደ ቧንቧ ውሃ ተፍለቀለቀ ያቅሙን ታገለኝ ቀድሜ ስላገኘሁት ተዳከመ
كمريت لاي سيودك بتاري بدنگا يجون سببر كوت بزيم گزي ياچين يولونا گرمن سيونا چون سيونن كومت چبت گوت چي بمياز آت اگبو عمت چي آنچي نگارو اني نانچي معلمن عالا اني سونم نتا گودي يينا بر اني آنچين کسو تا دبك عمالي يشالو آنچي عدلش يمايون نگر يور راشو ماو اني نبر کو دبدا بيوني صاف كوت آنت عبتام لجنا كلوم نگر عالا گلن گراد يعني ناكل سيت اللي جناورته ما سامنات شلب يسيت اللي جلب ما مالل على شالك بيتهم يصعف كتن دب داب بيون أصون إن كربات بيون رو مشي بالك جزيف فكر للتحسيزات تشلنا بره السواني كصعف كتن دب داب بفكر عزات دب داب بيولا اللون كاركتر بتكبر منور كبده السوا دب داب بيولا اللون ما ننت بنيونه ثنيه وتلاقيه جو إسكازاش مشي تدرس لانته سلفانة بره أنت قل لبنا تكوركو أو يدها لجنين لبيج النتونو كدهنتي بكرال كاركم الكتفكم بجماونا كمتان يلك بملاس يسبر كين لبين عدم توتال كزي بوالا بفلكو من قد قتل اني مكتلالو بيه ودس يون تملكت كنا نگاريو انشي اني بتساساتا من قدو رانشي كربيالو اني انشي لكفو نگار فتسميالو نگاريو هلونم بمالت توقال كوبات كاچا من مالات افام انتان اندو ميودال بك اني ملادرك أنت اللو دال چالكم أني كاتشان أفكري واللو إن أغر سونيا يجي كمالتو أنا بر كزي بوالات أغبي بدرشي زيجي بيسكاللو درس باللفكو بيت بتالفي كأنا بلش بتاين راسو غلشالو ولتاوچوم كيوتي وطولين أنت تفتبين برادة ليركو أني جنت تسيفكو مراك إلان تيبزاب بايل هلو نغر سلاب بلا شوازنا اللو بيجي تمرتين تشيلوت أصل نبر. شنتو بيتي دبر دب كتلج. بتماريو استدق فو ودبر رسيو تأييوت. بزاك اسبت. بوليس تطرتو ودوست سيگاوات ملكتن. عبروين كان برو تجوش غارونن. بات رزلنا ملتن. سفاري دنم. كدايت بالتنا النسا. عندوني دبر دبنج اللي جاس سادد كوت. درشي بتم. گونن بچو بيتا لتل كوت. كسفروم تصوركو. بيتي ساليد. بيت سبو تشين اس چنق قواتشو. بيتي درس بوليس متو يفلقين قبطوال يداوي تاكس تكسون ايه تاسس كنو كسفرات چنو تقابلو كاللو يك ابلي مزنان يابو تالي كقوادنو تشي غار تدبكي درافت ستتان ابر بوليس عدنو يازن بوليس تابع كلسان من تاسرن بديوان ما كان ينت اكستو سايكسون كارتو تفتان بچو بيو قوت لج بهت آري چرنت مترفون سمو اناتي كاسا ستا يسون بيت سبو سايكسون تالف كون تمرت بي سيد نبر مباراري بي سمعوت عبروني نبرو تلجوش گن بكفتن يهي مچ عرشا ماستن كاكا تالفو اني گن كتمرتيم كغوادن يهي مسالون كررو بزيم كديف غار هودن ناجر باونن تقناك اينت الاتو جونن سفر بال بيتن يوم نگر لاي قدمو يدرسو گروب يتاكمال انديونن هيو تاچنن يغفان سالن نبر ياس دستان ينم ياس كفان ينم موري سمعوت ديف ودن ناتن عباتو ودى امريكا ليد زگد جتلاين او تبال كون ياس اللفنون كفونا دقو ناستا واس كون لبين بزي تا قد دا كا ديف گار اول لاي بالان تانن متوين متچو عند لاندنن بفكر لاي عشان نافي اللمن دمي بالو بگوادن ينت لاي متچا چالال تتالتن تلاي تنال هونوم گن تكبابرن اندال لنالن زاري اسو للايين لهيدنو جنولوم سيون كما يتوشي من مرچال برينيم سفرات اللي قدامي قدامي توات هوليم كواس بمجعوت الناس الفعلن يغني ميونو قدمو ميدام اگنية سيچالنو ويينيا گروپ ويدگمو ينادايت گروپ مگنية مچال اللبت لزام سيبال نبر زاري قدمي يغروپات اللجونون عندو اللج ميدان ديز قدمي لنكوت የዳዊት ግሩፖች ግን የኛን ግሩፕ ልጅ ቀጥቀጠው ሜዳውን ይዘው ሲጫወቱ ደረስኩ እና ማን ነው መታሳየኝ አልኩት ካቻው ሉሚዞኝ የመታኛኛው ነው ሲል ሰማያዊውን የቼልሲ ማሊያ ወደ ለበሰው ልጅ ጣቱን እየጠቆመ አሳየኝ ሜዳው መሃል ላይ ገብቼ ያን ልጅ ልቀጠቀጠው ገባው ስለሚፈሩኝ ከዳዊት በስተቀር ከኔ ጋር የሚጣላ ማንም የለም ስከተከተው እንደ ህፃን ልጅ ተከተከተልኝ በዚህ መሃል ሌሎቹ ልጆች ነግረውት እሳት ጎርሶ እሳት ለብሶ ዳዊት ከስፍራው መጣ አንተ ለምን ግን አታርፍም
ስምነት አለን አይደል? ሜዳውን ቀድሞ ያዝ እንድጫወትበት አይደል የተወሰነው? በማለት አንገቴ ስር ቲሸርቴን ይዞ ይጮህብኝ ገባ። እኔም ያደረገውን ደግሜ አንገቱን አንቅ ያስኩትና ቀድሞ የመጣኛ ልጅ አይደል ታዲያ? ለምን ብቻውን ስለሆነ ታጠቁታላችሁ? መከባበር ካለብን መከባበር አልኩኝ። ወደ ዴቭ ግሩፖች ያያየው እያንዳንዳችሁ ከዚህ በኋላ ስርዓት ካላያዛችሁ ትጋጩኛላችሁ እያልኩኝ በተቀያየረ ስሜት ውስጥ ሆኜ ጓልኩባቸው። ዳዊትም እናንተም ስሙኝ፣ በአግባቡ ነገሮችን ማስኬድ ካልቻላችሁ እያንዳንዳችሁን ሽባ አድርጌ ነው የማስቀምጣችሁ ሲል በኔ ግሩፖች ላይ ዛተ። ዝቶባቸው ሲጨርስ እንደተናነቀን ዳዊት ለይደለ ነው ይስፋ ትንሽ ቀናት ብቻ ታገሰኝ፣ ጽዮንንም አገሬንም ልተውለ ነው አለኝ። ለምን ይዛታት ሄደም? ሰው የሚረዳ ልብ ስለሌለ ሁሉም ባጓሮ ተፈጥራለ አልኩት። ለይደለ ነው ስላለኝ እውነት አዝኛለሁ፣ እወደዋለሁ፣ ባላጣው ደስ ይለኛል። ሁለታችንም በየፊናችን ልውስጥ ስላለን የጸበኝነት መንፈሱም ውስጣችን ስላለ ይቅር መባባሉ ከብዶን ተፋፍረን እንዳለናለን። የዛን ቀን ግን ተሸነፍኩለት። ኑኒድ ሌላ ቀን ትጫወታላችሁ ብዬ ግሩፔን ይዤ ሄድኩኝ። ይህን ሳደርግ ዴቭ ፊት ላይ ንጹህ ነገር አየው። በዚህ ሁኔታ በነገር ተጠማምደን ሳለን ነበር ድንገት መርዶ የሰማሁት። አስታውሳለሁ አንድ ቀን ሙሉ የማረሰው የማጣትም የሚያንገበገበኝ። ምንም ቢሆን ባለውለታዬ የምወደው ጓደኛዬ ነበርና ተጣልተን ስንለያይ ውስጤ ተሰበረ። ባይዋለድም ጓደኛ ወንድም ነው። እግዚአብሔር ካገናኘን አይቀር ጓደኝነታችን ከጽዮን በፊት የነበረውን ካቻና ዴቭ አይነት ይሁን ስለመኛለሁ። ካቻ የሆነ ነገር ልነግርህ ነው። እንደምትዋደዱ አውቃለሁ፣ ልብ እንዳይሰበር። ዴቭ ወደ አሜሪካ ትላንት 7 ሰዓት ላይ በረረ ተባለ። የግሩፔ ልጅ የሆነው ልጅ ይህንን ሲለኝ ሳልፈልግ አለቀስኩ። ሳልዘጋጅ መርዶ ተረዳው። ያሳለፍነው ነገር ሁሉ እየመጣ ረበሸኝ። ባዶነቴ ታወቀኝ። ብቻዬን የቀረው መሰለኝ። ፍርሃት ፍርሃት አለኝ። ሳልታረቀው በመለያየታችን የጥፋተኝነት ስሜት ተሰማኝ። ሰውን ብቻ አይደለም ፈጣሪን ያስከፋሁት መሰለኝ። ሄደ እንኳን ያድርግለት። ክፉ ሰው ነው፣ ጨካኝ ነው። እንቻው ቢለኝ ምን አለበት? አብረን አልበላንም? አብረን አላደርንም? አብረን ብዙ ነገር አላሳለፍንም? ምን አለ ቢሸነፍ? ምን አለ አቅፌው ቻው ባልኩት ብዬ መርዶውን ለነገረኝ ልጅ እያለቀስኩ ቀበጣጠርኩ። ካቻ አይዞን፣ ሁለታችሁም እንደምትዋደዱ እናውቃለን። በማይሆን ነገር ሊያውም በሴት የከፋ ጸብ ላይ ደረሳችሁ። አይዞን በቃ ራስን አረጋጋ። ስላንተ ሲያስብ ያሳለፋችሁት ሁሉ ሲታወሰው ፈልጎ ይደውልልሃል ሲል ሊያጽናናኝ ሞከረ። ባዘንና በለቅሶ የራስን አካል ተቆርጦ የማጣትን ያክል ህመሙ እየተሰማኝ ባዘን ወደ ቤት ያመራው። ቤቴም ገብቼ ካልጋዬ ላይ አረፋልኩኝ። ለእናቴ ሁሉንም ነገር ነገርኳት። ቀድሞም ሰይጣን ገብቶባችሁ እንጂ እኛን ቤትን ራሱ ሳይቀር ያስረሳ ወንድምህ ጓደኛ ነበር፣ አይዞ ልጄ ጠንከር በል ስትል እናቴ ብርታት ሆነችኝ። ነገሮችን ረስተን እኔ ከኔ ግሩፖች ጋር መንቀሳቀስ ጀመርኩ። የዴቭ ግሩፖች ደግሞ በራሳቸው መንገድ መንቀሳቀስ ያዙ። ይህ ሁሉ የሆነ እኔ ከትምህርቴ በነ ዴቭ ምክንያት ከተባረርኩ በኋላ መልሼ ስለ ትምህርት ማሰብ አቆምኩ። ያው ሕይወትን ለመምራት ኑሮን ለመግፋት መስራት ነበረብኝና ራሴን በስፖርት እየጠበቅኩ የቴሌ ኤሌክትሪሻን በመሆን ሰልጥኜ ሥራ ጀመርኩ። ቤት ለቤት እየሄድኩም መስመር ዘረጋ ያስኩኝ። ከዛም በዘለለ ዲሽ ሥራ መስራት ጀመርኩ። በዚህ ሥራ ራሴን ቻልኩኝ። ለቤተሰቤም አንዳንድ ነገሮችን እሸፍንና ቤተሰቤን አስደስት ጀመር። ዛሬ ላይ ዴቭ ከሀገር ከወጣ 6 ዓመት አልፎታል። እኔም በእድሜ ስበስል ስጎለበት ግሩፕ የሚባለውን ነገር ትቼ ሥራና ሥራ ላይ ብቻ ትኩረት አደረግኩ። ጊዜም ስላልነበረኝ እንዲሁም ሥራም ስለሚደክመኝ ራሴን ከግሩፔ ለያየሁት። እሁድ ቀን ነው፣ ሥራ እረፍት ነኝ። ከሰፈራችን ወደ አስፋልቱ ፈንጠር ብሎ ከሚገኘው ሚሎዲ ካፌ ቁጭ ብዬ ነጣ ለማካያቱ አዝዤ በመጠጣት ላይ ሳለው ነበር ኳኳ የተደረኩት።
لبینم که کوچو سیت نبرد. کامگلز اولای تام رالد. بهوته بزو سیتو چم باوکم. با قاموا بس اگر با ملکوا هلونا گریل لمکو تادر یعنی فک آدم مالاس فرلگاتم. منم من کان آنی آهولای حاسم من تامتی لای بگنجم و دکاف فیوست گوا یا یوات کنجو گفابیل هاولت توی حاسوست بیوناتنو. ملولا ملو لبی فک دواتی تسمایی سمیت لنینگ دانو. عند سوينا سيت بهو الزمن إسلاميتي إرغت أين هذا اللوم عند قبات نبر ودو تورتا كيكي زيو تاجو كاكافيو كود تاجبو عالم كومودا ميت أبك آسمكي نابا مامرات قبات اني بتلايا يسميتو ستوني يسم ملكتات السوا ببوتا ومنورين سلامو كواراس ورغت أين هذا اللوم كاسفرو مكيناوس قب تاستيد بفتنت ودى كافيو تملشي عندواني موقعتنا استناغاج بمترات یکرتا آندن اگرته ایکش نبر. ایچاون کیک گسته اوتا چو آن ستاراشی نبر چون تا وقت هلشندی. سلطه یا قات. آو سیپورا؟ آو کاتالو. بلا سموانست نگرین سموانس کردمی. سلام سموانتر گوامی مونه سموان راسو سمت چوم مالوکم. ات وقتی مندی کنن سفر کمی دو هکای برلو بیتیلم مزانی متنورو. دیگه مو بچوانی متنورو. لطفا گوانو مسلین. ولی کاندیت هات واقعار به ویدیو ازی کوچیالش تاورالد. انم دستیم مثل سیت ماد. اندیت هات تو کاتم. بکر بگذینو بی توی تسر رو. ستلین. آدی سوت لکو بیت. آلقات. یا لبته بود ها میداوگارن دو نساآوک. میداو مالت یه منت آل لبته اینا بر رو سفرانو. آو. ستل ملله ستلین. ولی تمت آلچ مالت نو. سلی بلت لامات دارات مکر کویم. علاوکم سالود داده کارول مسالیم فکران دان دگزه یگر منیال بکا دسم میسینگیال گوادنی این کتالیوت بوالا لرژیم گزیات کسوچم گارونی به بچنین نسل لواس سبسله سال کرب میالوم یهونا نگر که اوتا چون دگود دلی میگا باچو به جاتچالون نگر ستادو تنو منیمیه تا وکن یگب باین کرژیم گزی بوالانو آنگن بدمیم بایم روم یه بس سال کسید راسین مغزات جمر فکر یتزگون مانم میل جاب بهت لبین آنکو آقا بونه تو بزیبت آم دستن یانگ یه گروپی لجوج کنود خلاتون به مغنت سلط فتارونه گراس رد دوچو کسافرچن آدیس کت سر راو بیت آچو سلونه متنورو سلط سوالون نگارولو لامات آرد فلگون کسات آت بوالا سلالون نگار مر جوچ در رسون بیت آچو آدیس اندامونو متن بزوم سوال کاتم سامات دوکم کافی استانگاجو راسوی اوقات چات زاییده چسلمت نافس نم کاولم نگار ولای انشی اسد نگت این نگار بینور لطاقا با منون نا بالوا وچ منورون مسماتی نبر گن براسی تمام منالو یم تمام منو کزیب فیت سیتلی جندت تکت تلیم بادرگ ملاسی نو فکر منال باد آن دبته ندا ساس رو فر رو آن دند نگار وچ یال کوله تال نبرم لمسالی و دبیتی بامید کلی جناتی جمع روی عداب برکتن دب داب بیمت آفلم دین کوست ایفن کلو لماوت آت انگدالو نو وادی سمیتی تکنی آوت تا دسا چی مکنی آتون سلانچ کمی چند نکسو یه صوف ملکت در سوشال لنا کجم مرین کت بطای مگنت ایسای ایلانس ار اندازی فت انگی لانچی دب داب بیمت آفین آتا تیو هنوم گل لبوش بفکر کام منه همه میگ باش بالش کارکشین یلی جو چین نا تا درگشالو کانچی گارو حات تالو ادارا لبی کنو اندات گوجو سالاس سبا فکر کش کچانین ارد شالو بمالت دب داب بیون زکاوت کزی بوالا نبر سلت فتر بی نگر اناتی نور روات بنگرات چلی اناتی کملو بلی کننا لسواس سابی نات بزالی آرادا ابزان یونگزی وندلج سیتلجن سیت ابسنی مناکو یه نیجگ نو آن ناتگن یا فکر کردچون ملکینیاون آبادین یا بسالتچو بسواند. سینگرین آبادی بات آموزشی تو چه ساده دو تینا برش بلانا بر. بساتو ناتی فکر آسیز و آسمان من چونجی مفلجو بسی تو چه مکبو گرگ جاب توت یه میکورا گملا لانا بر. گن فکر کراتونگ تاو. لنجارو نیم کنجونین وندلیج کنجو با بالم آمالینین. ینسل گرادر گاچو اتکتا رو بی بابا تیو تا چینو مالتی گملالان نتول مالتنو انیم ملگن کاسی یه
راسك أربا بتاورات ملكامنا وبينين مكنياتو مفكرونا تنياكونا بيني قبل بچال بطريهون انجي يعني لج كافكر كات طول داله مقنا درائم مله فتس آميو من اميهون من بملكامن دي دم الدم لالا مواشت موك عندان دوشتو تشالو لملكامنا قرسي بالي ميواشو جن كفاتي من اجوشتو تشنت سيف يعني ناتي من ركات كان تقارنو ارسوير داله جي بلا جمبارين سام مادر رجتشين قال غوال شالو ناتي በተሳሳተ አቅጣጫ አልጓዝም በቻልኩትሉ ቀናውን መንገድ መርጣለሁ በማለት እናቴን ቀፍ አደረኳት ከዛም ጉንጫን ሳም አደረኳት እናቴም በደስታ ሸኘችኝ ከግሩፕ የልጆች ጋር በመሆን ስለሆነይታው መከረን በመጨረሻም እኔ የሲፖራን ስልክ አሰረኩት ስልኳን ያሰረኩበት መንገድ አሁንም ይገርመኛል ስልኳን ከጓደኞቼ ጋር በመሆን በርጉሴት ነበር ያሰረኩት ሲፖራም ስልኳን በመሰረቋ ሳይሆን በርጉዟ ማጭበርበር ተገርማ ሰው እንደከበባት ቁጢጥ ብላ በመቀመጥ ጭንቅላቷን ይዛት ቆዝማለች በዚህ ጊዜ ነበር እኔ የደረሰኝን መረጃ ተጠቅሜ ወደ ሲፖራ ባሏውኝ የቀረብኩት በዘመናዊ መኪና ውስጥኝ በግርግር መሃል አልፌ ከካፌው ቁጭ አልኩኝ የሚሆነውን ሁሉ በርቀት ከተከታተል ገባው መሰረቋን ያዩ ሰዎች ውሃ ብጠጣ ብለው ወደ ካፌው ይዘዋት መጡ أنا مفلقكو تسون سلا نبر كتاكمت كوبات بمناسات سيبورا سلو دسوا تتقو آو نين إكرتا ما اللي بلالا وحكوم ينسى تلين بدفرت إزاو صوفيت اكف فادر ركواتنا بجوروا سامي نين زمبي تدبكيني متوت سلاس دنقات كوات ساميني؟ بمالت بدفتي يتملكة تشتيكة جين ወደ ቤት እንዴ ምን አግሪሽ ነገር አለኝ ግን ለማንም እንዳታውሪ ስላሳሰብኳት ያልነገርኳችሁ ነገር ከስድስት ቀን በኋላ ሳሜ የተባለው ፍቅረኛዋ ይመጣል ባደረግነው ያላሳለሰ ስለላ ስለ ሲፖራዮትና መጪው የትዳሪዮት ስለምታገባው ሰው ማንነት ሁሉ አጣርተናል አሁን ላይ ግን የተሰማኝ ካለው ደስ ከሚለው ስሜት አንጻር ሲፖራን ማጣት አልፈልግም የፈለኩትን መስዋዕት ሁሉ ከፍዬ ሷኔ ግሌ ማድረግ ይኖርብኛል ባለኝ ንጹህ አምስት ቀናት ውስጥ ከፈጣሪ ጋር ጣፋጭ የሆነ ፍቅር ሰጥቼ ላሳምናት አቅጃለሁ ሲፖራ ሳሚን እንደምታገባው ብታውቅም ሳሚን በመልክም በአካልም በድምጽም አታቀውም ይጻጻፋሉ በቃ ከዚህ በተረፈ ሁለቱም በየራሳቸው ዓለሙ ነው ነገን ይናፍቃሉ የሆነበት ምክንያት ደግሞ ቤተሰቦቻቸው ተነጋግረው ሚስተር በሆነ መንገድ ያደረጉት ነገር ስለሆነ ነው ሳሜ ተባለው የሚያገባት ልጅ ሷን በፎቶ አውቃታል ሷ ግን የልጅነት ፎቶውን እንጂ አሁን ያለበትን ሁኔታ አታውቅም እኔም እሱን መስዬ ወደ ሷ ቅርብ ዘንድ የረዳኝ ዋናውና አብይ ምክንያት ሷ በቅርበት እሱን አለማውቋ ነው እንዴት መጣ ወላጆቻችን እኮ ሚስጥር ያደረጉት ነገር ነበር ስትል በመምጣቴ እየተገረመች ጠየቀችኝ አው በቃ እኔ ስለማገባ ሴት ማንነት ምንነት ስለ ባህሪው አቀርቤ ማውራት እንዳለብኝ ስላመንኩ ነው ከቀኑ በፊት ቀድሜ መጣሁት አሁንም ቢሆን መምጣቴን በስተትም ቢሆን ማንንም እንዳያውቅ እሺ ስል በስስት ያየው አተማጸንኳት ማንንም አያውቅም ስለመጣኔም ቢሆን በጣም ደስ ብሎኛል ቀርቤስ ካውራ ጓጉቼ ነበር ይህን ስትለኝ ምንም እንኳን ተከለኛው ሳሚ ባልሆንም ፍቅሯን የገለጸችልኝ ነበር ባዘጋጀሁት በወዳጆቼ መኪና አድርጌ ወደ ቤቷ ተያይዘን ሄድን ስልኳ ስለጠፋ አባቷ በእህቷ ስልክ ደወለላት ስልኳን መሰረቋንና ሲም ካርድ እስክታወጣ በእህቷ ስልክ እንደሚገናኙ ነገረቻቸው በዚህ ሁኔታ ነበር ከቤታቸው ሰገነት ላይ ሆነን ፍቅርን ማውራት ፍቅርን መጫወት ጀመርነው ታውቃለህ ግን አንተ በህይወቴ የመጀመሪያው ወንድም ሆነን በቃ እኔ ሳላውቀ ሳልቀርብ ያፈቀርኩ ሰው ነህ ስላንተ ሁሌም ያሰብኩ ነገን በተስፋ ጠብቅ ነበር ይኸው ዛሬ ፍቅር በራሱ መንገድ ሳላስብ ከኔ ዘንድ አደረሰ ስልኬ መሰረቁ ለበጎ ነበር በተናደድኩበት ባዘንኩበት ቅጽበት አንተ መጣ ተመስገን ነው ብላ ጉንጬን ሳም አደረገችኝ ስስመኝ ለየትኛውም ከዚህ በፊት ለቀረብኳት ለሳምኳት ላወጣኋት ሴት ሁሉ ያልተሰማኝ ስሜት ተሰማኝ ነዘረኝ በዚህ ሰዓት ነበር እኔም ከንፈሮቿን የጎረስኳቸው
ስስማት ተንቀጠቀጠች መንተባተብም ጀመረች በቃ ሳሚዬ ከዚህ በላይ አንሳሳም በቃ እያለች ስትንተባተብብኝ እውነትም ወንድ እንደማታውቅና ለወንድ እንግዳ እንደሆነች ተረዳው እኔም እቅፍ አድርጌ ምቾት እንዲሰማ ታደረግኳት እሷም አጥብቃ አቀፈችኝ በዚህ ሁኔታችን እየተጋጋለ ሄደ ትኩስ ስሜት ውስጥ ገባን ሁለተኛ ቀናችን ላይ ብንገናኝም እየተደበቅን ሰው እንዳያይን ጥንቃቄ እያደረግን ነገሮችን እናስኬዳቸው ጀመርን ከእህቷ በስተቀር ሳሚኑኝ ስለ መምጣቴ የሚያውቅ ሰው የለምና ሁሉንም መልኩን ሳይለቅ እያስኬድ ነው በፈጠነ ሁኔታ ልቧኔን ማለቱ በራሱ አኮራኝ ምሽት ላይ ከቤቱ ሰገነት ላይ ሆነን በፍቅር ስለ ፍቅር ዘመትን እኔም ብሆን በሕይወት ዘመኔ ለመጀመሪያ ጊዜ እውነተኛ ፍቅር ያዘኝ እውነተኛ ፍቅር አሰቀረኝ ያፈቀርኳት ልጅ በጣም ውብና አማላይ ናት በዛ ላይ ፍቅር ታውቃለች ለፍቅርም የተከፈተ ልብን ታድላለች እሷን ማፍቀሬ እድለኝነቴ ሆኖ እንዳለ ሆኖ ያፈቀርኳት ሴት ንጹህ ሴት መሆኗ በራሱ ያኮራኛል ይህም ማለት አለመነካካቷ ስርዓት ያላት ሴት መሆኗም ጭምር ነው በሕይወት መንገዴ ላይ ክፋት አለማድረጌ ሰውን አለመጉዳቴ ሁሉ ጠቅሞኛል እኔ ሲነኩኝ አልወድም የማንንም እምነት አላጓደልኩም ትላንት ያስቀመጥኩት መልካም ነገር ሁሉ ዛሬ ላይ ቀን አውጥቶልኛል ፍራቻዬ አንድና አንድ ብቻ ነው ሳሚ የተባለው ልጅ ሲመጣ መጥፎ ነገር እንዳይገጥመኝ ነው ልቤ ይህን ይፈራዋል ሲፖራ ራሱ የኔን እውነተኛ ማንነት ስታውቅ ትጥላኛ ትጥላኝ አላውቅም ብቻ ስለ ሁሉም ነገር እርሱ ይሆናል ሲፖራ ስላለው ነገር ሁሉ ዝግጅቷን እያደረገች ነው ወላጆቿና ሳሚ የሳሚ ወላጆች ሊመጡ 3 ቀናት ብቻ ቀርተውታል እኔም በዚህ ሁኔታ ውስጥ ሆኜ ፍርሃት ውጦኛል ለዚህም ዋንኛው ምክንያቴ ሳሚ አሜሪካ ውስጥ ነው ለብቻው ከሌላ ስቴት እንደሚመጣ ነው ሲፖራ የምታውቀው ግን ምን አለ ሳሚ የተባለው ሰው ባይመጣ ወላውላ ባልተፈጠረ ምን ነበረበት እኔ በቻልኩት ሁሉ ሲፖራ ልብ ውስጥ የማይነቀል ፍቅርን ዘርቻለሁ እኔ ለታገበው የተሰናዳችለት ያለው ሳሚ አለመሆኔን ስታውቅ ታዝንብኝ ይሆን ይያልኩኝ በዚህ ልቤ ይብሰለሰላል ያዝናለም ብቻ አሁንም ለፍቅር ስል እንጂ ክፋት አስበይ በጥላቻ መንገር ተጉጂ አይደለምና የነን ያደረኩት ፈጣሪ ረዳኛል ብያምናለሁ ካቻው ምን ማድረግ ያለብኝ ካሉን እናግተው እንዴ ይህን የሚለኝ የግሩፓችን ልጅ ሆኖ አንዱ ነው እንዳታስበው ይህን እንዳታደርግ ፍቅሬን ማግኘት ካለብኝ በንጹህ መንገድ እንጂ በወረደ በቆሸሸ መንገድ አይደለም ስል እየተቆጣ አስጠነቀቅኩት ዛሬ 5ኛ ቀናችን ነው ሲፖራ ፍራቴን ካይኔ ላይ አንብባለች ውዴ ምን ሆነሃል ፊትህ አይነህ እኮ ልክ አይደለም ስትል ፍቴን እያሻሸች ትስመኝ ገባች እኔም ከመሬት ላይ አንስቼ እንደመሸከም አደረግኳት አንገቴ እንደያዘችኝ ስማት ገባው ይህ ሁሉ የሆነ አሁንም ፍርሃቴ እያስጨነቀኝ ይገኛል በቃ ላንቺ ያለኝ ስሜት እያስጨነቀኝ ነው ይህን የምላት ስሜቴን ፍርሃቴን እንዳትጠረጥርብኝ ነው አመሰግናለሁ የኔ ቆንጆ ስለ ተረዳኸኝ አብረኸኝ ስለሆንክ በጣም ደስተኛ ነኝ እወድሃለሁ እሺ ብላ ሳም አደረገችኝ እኔም እወድሻለሁ ካልኳት በኋላ ነበር ይሄን ያልኳት ምንም ነገር ቢፈጠር ባስቀይምሽ ባሳዝንሽ በክፋት እንዳትቆጥሪብኝ ይሄንም አደርገው ስለምወድሽና ላንቺ ካለኝ የተለየና የከበረ ስሜት አንጻር መሆን ይግባሽ ይሄን የምላት ሳሜ ተባለው ሊያገባት የሚመጣው ሰው እኔ አለመሆኔን ስታውቅ ልቧት ሰብሮ እንዳትጠላኝ እንዳታዝንብኝ ጭምር ነው አሰርቄ ያስቀመጥኩትን ሞባይሏን ሰጣትም እንዳትከፋብኝ ነው አይዞህ ይውድ ብቻ አንተ በሁሉ ነገር ልኩን እንጂ ሁሉ ነገር ፍቅር መልካም ያደርግልናል አለችኝ እምነቷ ጽናቷ ያስገርመኛል እቅፌ ውስጥ ከተትኳትና ለመጨረሻ ጊዜ ሙቀቷን ሞኩት ጠረኗን ከአየሩ ጋር ቀላቅዬ ማግ አደረኩት ምናልባት ነገ ወይ ዛሬ ማታ ሁሉ ነገር ስታውቅ ድጋሚ ላላገኛት ይችላል ይሆናል ለመጨረሻ ጊዜ ከንፈሮቿን ጎረስኳቸው ለመጨረሻ ጊዜ አይኖቿን ባይኔ ተመለከትኳቸው አንገቷን ሳም አደረኳት ደግሞም ግንባሯን ሳምኳቸው በዚህ ሰዓትና ጊዜ የኔን ያክል ፍርሃት ውስጡን ያራደው ሰው ስለመኖሩ ራሱ
እጣራጣራለሁ። ምሽቱን በርቀት በግሩፕ ልጆች አማካኝነት ሁኔታውን እከታተል ይሻለሁ። አመሻሹ ላይ የሲፖራ ቤተሰቦች መምጣታቸውን ሰማው። በሚገርም ሁኔታ የዛን ቀን ማታ ከአገር ከወጡ ብዙ ጊዜ ሆናቸው ያብሮ አደጌ የወዳጄ ተጣልተን የተለያየ ነው የዴቭ ቤተሰቦች ከውጭ መጡ። የሁኔታው መገጣጠም አስገርሞኝ ምናለ ዴቭን በመጣ ወይዚ በኖረ ስል ተማጸንኩ። ነገር ግን ዴቭ አብሯቸው አልመጣም። በዚህ ሁኔታ ሳለን ነበር ነገሮችን ስንከታተል እነ ሲፖራ ቤት ድግስ ቤት የመኖሩን የሚጠቁሙ ሀብታም ቤት ተዘውትሮ የሚተከለው ነጭ ድንኳን ግቢ ውስጥ ተተክሎ የተመለከትኩት። ሁኔታውን አሁንም በግሩፔ ልጆች አማካኝነት እየተከታተልኩ እገኛለሁ። ጠዋት ላይም አንዱ የግሩፔ ልጅ እያለከለከ ወደ እኔ መጣ። ካቻ ካቻ ዴቭ እኮ መጣ ሲል ልቤን አወረዳት። እርግጠኛ ነህ ስል አይኔም በአቅርሮ ጠየቅኩት። እውነት ካቻ ዴቭ ራሱ ነው ባይን አይቼዋለሁ ደግሞ በጣም አምሮበታል ሲል ነገረኝ። ጓደኛዬ በመምጣቱ ደስ ተሰኘው። ዛሬ ላይ ሁኜ ትላንትን አሰብኩኝ። የነበረንን መልካም ጊዜ አስታውሼ በዛ ሐሴት አደረግኩ። የተለያየንበትን የተጣላንበትን ሳስብ እስካሁን ያናደደኛል። አሁንም እያበገነኝ ይገኛል። ብቻ ጓደኛዬ እንኳን መጣ በዚህ ደስተኛ ነኝ። ላየው ጓጉቻለሁ፣ ላወራው ናፍቄያለሁ። ግን ይቅር ብሎኝ ይሆን? ትላንትን ረስቶ ዛሬ አዲስ ሰው ሆኖ ይሆን? ያሳለፍነውን መልካም ጊዜ ቦታ ሰጥቶት በትንሽ አለመግባባት በተፈጠረ ስተት አሁን ድረስ በውስጡ ይዞ እየተብሰለሰለ ይሆን? ብቻ አላውቅም። በእኔ በኩል ገና ሲለየኝ ነበር ውስጤ በመለያየታችን ያዘነው። ቢያወራኝ ባወራው ደስተኛ ነኝ። ጭንቅላቴ ላይ ኮፍያ አድርጌ ወደ እነ ዴቭ ቤት አቅጣጫ አመራው። ዴቭን ለማየት ነበር ያመራሁት። ሆኖም ግን ከቤታቸው አቅራቢያ ዴቭን ማየት አልቻልኩም። ትንሽ ከታገስኩ በኋላ ወደ ቤት ያመራው። በዚህ ጊዜ ነበር ለማመን ራሱ የከበደኝን ነገር የተመለከትኩት። ዴቭ ቀድሞ የግሩፖቹ ልጆች ጋር ሆኖ መንደሬ ተገኝቷል። እንዳየኝ ነበር ተንደርድሮ ወደ እኔ በመምጣት አምስት ቀናት ብቻ አሸነፍከኝ፣ ለዮተኔን አሸነፍከኝ፣ ከኔ ጋር እዚህን ያክል ለመጋባቱ ምን ያደርግልሃል? ምንስ ትጠቀማለህ? ሲል ግራ ያጋባኝ ጮህብኝ ቀጥሏል። ምኑና ነው? ከተለያየን እኮ ዓመታት ተቆጥረዋል። አሁን ምን ይሆን እያልክ ነው? ቢያንስ ሰላም እንኳን አትለኝም አልኩት፣ ግራ በተጋባ ስሜት ውስጥ ሆኜ። ግን እስከ መቼ ነው እንደዚህ እያስመሰልክ የምትኖረው? አሁን እኮ ትልልቅ ሰዎች ነን። እባክህ ካቻ እንደዚህ አታድርግ በማለት አሁንም ግራ አጋባኝ። ምንድን ነው ችግርህ? ለምን ረጋ ብላ አታውራኝም ስለው ነበር ወሽመጤን የቆረጠው። ሲፖራን የቀረብካት ሞባይሏን ያሰረከው አንተ ነህ አደል? እኔ እንደማገባት ማን ነው መረጃ የሰጠ? ማን ነው ስለ ማንነቷ መረጃዎቹን ሁሉ የነገረ? ግን እኔ የሚይዘውን ሁሉ ለምንድን ነው አንተ የሚያምርህ? እኔ እኮ ጓደኛዬ ብቻ ሳይሆን ወንድሜ ነብዬ ነበር የማምነው። አንተ ግን ከኔ ጋር ቅናት ነው ወይስ የበታችነት ስሜት ይሰማል? ለምንድን ነው በመንገዴ ሁሉ እየገባህ እንቅፋት የምትሆንብኝ? ምን ያስቀየምኩ ነገር አለ ካቻ? እኔ እናንተ ማሊ መሆን ነበረበት? እኔ በዛ ሁኔታ ከአንተ ጋር ባልለያይ እኮ ዛሬ ላይ አብረን በአንድነት ባለውበት አገር በተሻለ ሁኔታ ላይ በነበረን ነበር። ይህን ሲለኝ አለቀስኩ። በቃ ሕይወት በራሷ መንገድ እየፈተነችኝ ያለ መስሎ ተሰማኝ። በሲፖራ በኩል ጓደኛዬ መጣ። ሲፖራን አፍቅሬያታለሁ። ሐዘኔን ጓደኛዬ ተመለከተው። ጓደኛዬ አሁንም ከልቡ በትላንትናው አለመግባባት እንዳዘነብኝ በሚያሳብቅ ሁኔታ ይህን አለኝ። ትላንት ያለቀስኩትን ያክል ታለቅሳለህ፣ ትላንት ያዘንኩትን ያክል ታዝናለህ። አሁን አንተን የምበቀልበት ትክክለኛ ወሳኝ ሰዓት ነው። ሰርጌን ትበላለህ፣ መጥሪያ ይደርሳል፣ ሲፖራን አገባታለሁ። ያኔ ልብ ሲሰበር እኔ የዛን ጊዜ ሐዘኔን እረሳለሁ። አሁን ልጣላ ነበር የመጣሁት፣ ግን አልጣላም። ትልቅም ነን። ግን ሲፖራን አግብቼ ሁሉን ነገር በቀላለሁ። ሙኒድ ብሎ ጀማዎቹን ሰብስቦ ከሰፈሬ ሄደ። ይህን ሁሉ ሲናገረኝ እኔ ግን ልቤ እያዘነ አይኔ እያለቀሰ በዝምታ ውስጡኝ እያለቀስኩኝ ሸኘሁት። አብረውን ያሉት የግሩፔ ልጆች ጸብጸብ ሲላቸው ተቆጥቼ አስቆምኳቸው። ከዚህ በኋላ የሲፖራን አይፎን ስልክ ይዤ ልሰጣት ከጀማዎቼ ጋሩኜ ወደ ቤቱ አመራን። ከግቢያቸው በር ጋር ደርሰን በራቸውን አንኳኳ ነው። ድግስ ቢጤ ስለነበር ግቢ ውስጥ ሰው ይንጫጫል። ወዲያው በሩ ተከፈተ።
ሲፖራን እንዲጠሩልኝ ስጠይቅ ነበር ከወደዋላችን ወደ ቤቷ አስተመጣ የተመለከተናት እጅጋዝናለች ፊቷ በለቅሶ ብዛት ፍምስሏል ያው ገጽቷ ፎርሙን አጥቷል አጠገቤ ደርሳ ቆማለች ምን አተረፍክ ምንስ ተጠቀምክ ምንስ ደስታ ሰጠህ በማለት ያለቀሰች ሀዘን ውስጡን አስለቀሰችኝ ምንም አላልኩም በፌስታል ጠቅልያ አስቀምጬ የነበረውን ሞባይል በዝምታ ውስጡን ያቀበልኳት በተሰበረው አንደበቷ እየተቀበለችኝ ምንድነው ስትል ጠየቀችኝ አላስተዋለችም እንጂ ሞባይሏን ስትቀማ ከቀሟት አንዱ አብሮ ነበር ክፈቹ ሲል አንደኛው የግሩፓችን ልጅ እንድትከፍተው ነገራት ፌስታሉን ፈታ ሞባይሏን አወጣችው የምጸት ሳቅ ሳቃለች ሞባይሌን አንተ ነበርክ ያሰራከው ስትል አምስት ቀናት ስማቼ የነበርኳቸውን ከንፈሮቿን ነክሳ ጠየቀችኝ አሁንም በዝምታ ውስጡኝ አው በሚል አንድምታ ጭንቅላቴን ነቀነኩላት የምትገርም ድራማኛ ነህ ይሁሉ ድራማ መስራት ለምን አስፈለገ የምትገርም ድራማኛ ነህ ይሁሉ ድራማ መስራት ለምን አስፈለገ እንዴት ሳደረገ በአምስት ቀናት ውስጥ ፍቅር አስያዝከኝ አለችና ወዲያው ስሜቷ ተቀያይሮ ያለቀሰች እሺ እኔ ከአሜሪካ አይደለም ለምን ከማርስ አይመጣም ያላፈቀርኩትን ሰው እንዴት አድርጌ ነው የማገባው ከአሜሪካ መምጣቱ አይደለም ለኔ ቁም ነገሩ ያፈቀርኩትን ሰው ማግባቴ ነው ለኔ ለምን ካቻ የለምን አደረክ ለምን ፍቅር አስያዝከኝ አሁን ደግሞ ከዩቲ ልትወጣ ትጣጣራለህ ለምን ስዋሸኝ ከዳዊት ማለትም ከሳሚ ጋር አብሮ አደጉነ ከተጣላ እንዴት እኔን የበቀላ አካል አድርገህ ትጠቀምብኛለህ ምን በድዬ ነው በማለት አሁንም ታለቅስብኝ ቀጠለች እኔም ዝምታዬን ሰበርኩት ልንገርሽ አድምጪኝ በመጀመሪያ ደረጃ እኔ አንቺን ያየሁሽ ከካፌው ኬክ ልትገዢ ስትገቢ ነው እኔ አንቺን ያክል ባንዲት እየታ በፍቅሩ አይጣለችኝ ሴት አላውቅም ከልቤ አፍቅሬሽ ነው ከልቤ አፍቅሬሽ ነው ካንቺ ጋር ለመቀራረብ ስል ከአሜሪካ የመጣውን ባልሽን መስዬ የቀረብኩሽ ለዚህ ነው ለዚህ ሁሉ መረጃና ማስረጃ ያገኘሁት የቤታችሁ ኢንጂነር ከሆነው ሰው ነው አፍቅሬያታለሁ ስለው ሁሉን ማስረጃ ሰጠኝ ያን የሰማሁትን ሰው መስዬ የቀረብኩሽ ስልክሽን ሳሰርቅሽም ከዳዊት ጋር ግንኙነት እንዳይኖርሽ ነው ምክንያቱም ተደብቄ ወደ አንቺ ህይወት የመጣው መስዬ ልቀርብሽ ስለፈለግኩ ነው እኔ ዴቭን በዳዊት እንጂ ውጭ አገሮቱ ሳሚ ብሎ ስሙን ስለመቀየሩ ምንም መረጃ አልነበረኝም እሱን ለመበቀል ብዬ አልቀረብኩሽም ተወልደን እሱን ካወቅኩበት ቀን ጀምሮ እሱን የመበቀል እሱን የመጉዳት ሀሳብ ለሰከንድ እንኳን ኑሮኝ አያውቅም ሊኖረኝም አይችልም እሱ ሁሉን ነገር የፈጠረው ራሱ ነው ችግሩን ልንገርሽ ሰው አያዳምጥ የራሱን ሀሳብ ብቻ ነው የሚያንጸባርቀው እናም አንቺ የእሱ ጮኛ ሆነሽ መገኘትሽ በራሱ አስገርሞኛል አንቺን ከማፍቀር ውጪ ምንም አይነት አላማ የለኝም ወድጄሽ ነበር አፍቅሬሽ ነበር እያፈቀርኩሽ እየወደድኩሽ ምናልባት ባለመረዳት ትላንት ላዘነብኝ ሰው ምናልባትም እስካሁን በውስጡ አዳፍኖ ያዘውን እሱ ተበድያለሁ ብሎ የሚቆጥረውን ያን ክፉ ጊዜ ቢረሳበት እንኳን እኔ ለእሱ ደስታ ስል ፍቅሬን መስዋዕት ላድርግ ምናልባትም እስካሁን በውስጡ አዳፍኖ ያዘውን እሱ ተበድዬበታለሁ ብሎ የሚቆጥረውን ያን ክፉ ጊዜ ቢረሳበት እንኳን እኔ ለእሱ ደስታ ስል ፍቅሬን መስዋዕት ላድርግ ይህን ሁሉ ስል አለቅሳለሁ እሷን በለቅሶ ታጅባ ትሰማኛለች እኔም ማውራቴን ቀጥያለሁ ኦኬ እኔ አንቺን በጣም ነው የማፈቅርሽ ለሰራሁት ስህተት ሁሉ በጣም ይቅርታ አድርጊልኝ ለመልካም ነገር ስሩ አሽቻለሁ ግን ልጎዳሽ ከቶ አስቤ ያደረግኩት ነገር የለም አንዲት መልካም እናት በተቻለ መጠን ላለመዋሸት ሞክር ብላኝ ነበር ስላሳዘንኩሽ ይቅርታ አድርጊልኝ አንቺ ደስተኛ የሆነሽ ከኖርሽ ለእኔ በቂ ነው ብዬ በድኑና እየሰማችኝ ሳለች እቅፍ አድርጊያት አልፌ ለመሄድ እግሬን ሳነሳ የዛሬውን ሳሚ የትላንቱን ዴቭ ወደ እነ ሲፖራ ቤት ሲመጣ ተመለከትኩት ለካ ከርቀቱ ነው ሁሉንም ነገር ይከታተል ነበር መንገዳችንን ጀምረን ዴቭ ጋር ስንደርስ ቆም አልኩኝ አልፎ ይልሄድ ሲል አጠንክሬ እጁን ያስኩት እጄ ልቀቀኝ ካቻ ብሎ በቁጣ ጠየቀኝ ዴቭ አንድ አድምጠኝ ቢያንስ እንኳን ዛሬ ረጋ ብለህ አድምጠኝ ስልም አጸነው ገባው እሺ ሚስቴ እየጠበቀች ነው ቶሎ አውራ ብሎ መልክ ሰራብኝ አነጀበብኝ እሺ ካንተ የምፈልገው ለደቂቃ ብቻ ነው ስማኝ ዛሬ እውነቱን ልንገርህ
እኔ አንድ ቀንም ላንተ ክፉ አስቤ አላውቅም። የዛን ጊዜ ዛፒኒሽን ስንገናኝ አልጋላስ ይዛት እንጂ አብሬያት ላደር አልነበረም። የልቤን ፈጣሪ ያውቃል። አልዋሽም። ጽዮን ተወደይ ነበር። እኔ ግን ለሷ ምንም አይነት ስሜት አልነበረኝም። የዛን ቀን ስላንተ ልታወራኝ ቀጥራኝ ነው የተገናኘነው። 22 አካባቢ ስንጠጣ ነበር። ሞቅታ ውስጥ ገብተን ፒያሳ ሄደን አጋጣሚዎች ስተቱ ነው ካንተ ጋር ተቀያየምን። ላስረዳ ሞክሬ ነበር፣ ሆኖም ግን አንተ ልሰማኝ አልቻልክም። ከጀማ ጋሩነ የዱላ ማታ ወረድክብኝ። አሁንም ቢሆን ሲፖራን አይቼ ወደድኳት። እንጂ ሳሚ የተባለው ሰው አንተ ስለመሆነ ሳውቅ ራሱ ተገርሜያለሁ። ታውቃለህ፣ እኔ ሴት አፍቅሬ መሬት ነክቼ አላውቅም። ሲፖራን ግን እንዳየኋት ራሴን ሰጥቻታለሁ። አሁን ግን እያፈቀርኳት፣ ምናልባት ያ ጊዜ ያ መከፋት ቢሸርልኝ ሲፖራን ትቼላለሁ። በቀሉን ተው፣ በቀሌ ሰይጣን ነው። እኔ ይኸው ተሸንፌያለሁ። ግን ስለ አንተ አንተ እኔን ትታይኝ ከዚህ ሀገር ስትወጣ ምን ያክል እንደተጎዳው እናቴን ጠይቃት። በቃ እያዘን ሁሉንም ትቼላለሁ። ግን ወቅ አሁንም የምነግረ ነገር ቢኖር ሲፖራ ተከፍታ ካየው የትም ኑሮ የትም መጥቼ እገላለሁ። በቃ ይህም ብቻ ነው ማለት የምችለው ብየው ካስቆምኩበት ቦታ ላይ ትቼው ሄድኩኝ። ማንንም ማግኘት አልፈለግኩም። ሀገር ልቀይሩላ አዳዳኝ። ነገር ግን ስራዬን ትቼ መሄዱን አልፈለግኩም። በዚህ ሁኔታ ውስጥ ሳለው እነ ዴቭ ቤት ድግስ ቢጤ መኖሩን ሰማው። እነ ሲፖራ ቤትም እንደዘው። ምንነቱን ሳጣራ ሁሉም በመጡ በሳምንታቸው ተመልሰው ለሄዱ መሆኑን ተረዳው። ሲፖራም ልትሄድ መሆኑን ሰማው። ከጓደኞቼም ዴቭ እኛ ቤት መጥቶ እንደነበር ሰማው። ከካፌው እኛ ሳለቅስ ሲፖራ አንድ ጠና ያሉ ሰውና ዴቭ ነው ከመኪና ወርደው ወደ እኔ ሲመጡ ተመለከትኩ። ሁኔታው አስፈራኝ። አንተ ነህ አይደል ካቻ? ሲሉ ጠና ያሉት ሰውዬ ጠየቁኝ። አዎ ስል መለስኩላቸው። የሲፖራ አባት ነኝ። ልጄን በአምስት ቀን ፍቅር አንተ ነህ ያጃጃልካት? አንተ ነህ ቤቴ ገብተህ የደፈርከኝ? ልጄን ያፈዘስካት አንተ ነህ? በማለት አፈጠጡብኝ። ቤቶት ገብቼ ስለሰራሁት ስህተት ይቅርታ አድርጉልኝ። በመጥፎ አልነበረ ሜን ያደረግኩት። ከምገልጽሎት በላይ አፍቅሪያት ነው። እድሌ ሲከፋ የጓደኛ እጮኛውን አገኘኋት ስል መለስኩላቸው። ጓደኛ አትበለኝ። እኔ እናንተ መሃል ጓደኝነት የለም። መቼም ቢሆን ጓደኛ እንዳትለኝ አለኝ ዴቭ። እኔ ልብህ ልስበረው ብል ሰብሬ ሲፖራን ቀለበት አድርጌላት ይዣት እሄድ ነበር፣ ግን ውስጤ አልፈቀደም አልፈልገምም። ልንገር አምስት ቀን ብቻ እኔን ቀደምከኝ። በአካል አላየኋትም፣ ቀርቤም አላወቅኳትም ነበር። እሷን በቴክስት ብቻ ነበር ማውራት። አባቴና አባቷ በተግባቡት ቃል መሰረት ሳንቀራረብ ሳንግባባ ልንጋባ ነበር። ግን ያ ፍቅር እኔን ይዛኔ እንደዚህ አንገላታኝ ፍቅር ዛሬም አቅሙን አሳየኝ። ይህን እያለኝ እያወራኝ ሳለ እናቴ፣ እህቴ፣ የኔም ግሩፖች የዴቭም ግሩፖች ግር ብለው መጡ። ካፌው በእኛ ዙሪያ ባሉ ሰዎች ተሞላ። ዴቭም ምን አይነት መተት እንዳለብህ አላውቅም፣ እየተከተልክ የኔ ላደርገው የሚፈልገውን ነገር ሁሉ ከልጅነታችን ጀምሮ ትቀማኛለህ። አሁንም በጉልምስናችን የመጀመሪያ ዓመታት ላይ ሆነን እንኳን አልተፋታኝም። ከሁሉም የገረመኝ የእሷ ባንተ እንደዚህ መሆን ነው በማለት ወደ ሲፖራ እየጠቆመ ይናገር ቀጥሏል። አንተን ካላገኘው አልኖርም ብላ ራሷን ልታጠፋ ስትል ደርሰው አዳኗት። ይቺ ሴት ስሜት ሳይኖራት ወደ እኔ ሕይወት ብትመጣ ምንም ጥቅም የለውም። ፍቅርን አውቀዋለሁ፣ ጉዳቷ ይገባኛል። ግን እንዴት በአምስት ቀን ፍቅር አንተ እሷን በፍቅር ልትጥላት ቻልክ? በማለት ገጽታው ፍቅር ሲላበስብኝ አየው። አባቷም የአባቱንና የእኔን ቃል ፍቅር አስፈረሰን ልጄ። ለሰከንድ ተከፍታ ካዩአት ውርድ ከራስህ ከጸጉሯ እንኳን አንዲቷ ዘለላ የጎደለች ቀን እፋረድሃለሁ በማለት አስፈራሩኝ። ዴቭም ልንገር፣ ባለፈው ታስታውሳለህ ካስከፋት ያለህበት ድረስ መጥቼ ገላለሁ ስትለኝ? በል ልንገር፣ የኔንም ስማ። ከዚህ በኋላ በመንገዴ ከመጣ እኔ ገላለሁ። ይኸው የአምስት ቀን ፍቅርን ትቼላለሁ። በቀል እግዚአብሔር ነው ብለህ የለ? ሁሉን ለእግዚአብሔር ሰጥቼዋለሁ። እናትህ ከነገሩኝ ነገር አንጻር ሁሉንም ትቼዋለሁ። ሲፖራን ላገባት ፈልጌ ነበር የመጣሁት። ግን እውነቱን በፊቷ ልንገር፣ የጽዮንን ያክል ፍቅሯ አይቻት ራሱ በውስጤ የለም። ይችት ፍቅር እወቅ፣ በአንተ የተሸነፍኩት የማምንላ አምስት ቀናት ብቻ ነው። እችት የአምስት ቀን ፍቅር
بمالت سيپوران ودنه گفتر را درگات امسگنالو بت امسامی يلا بحسابو اللو يملا بت امسگنالو بلا اكفا درگتو تاعت كافين ترانش فكراسي زوين عصابي لك ايره چلالو سيل ونیتاون تسبسبو سيوين ابروت جمعو چاچن ناتي سيپورا بات ليلام ليلا سوچ بساق اكابيونا دمكوت كتفاو تطواتم دقامي ودن يستگات انيم كربي لاقفو لامسگنو وداجنة تاچن اللي ملس ودسو ستگا ديف اي بني نابان تمكاكل وداجنة بلو نگري لم اني نان تسكمج الرشو فلسط ام الناس ريلن بلوين بسو تشو مال الفو ودمكينو عمرا عباتوام تكتلوت بزيقزيم بلقسو نابساق مالونن سيپورا تمتم مالجبين يا يلجنة قواردنجي يا اندون دمي مايو ديف يوستما منشرو ابك الهالو بالين قصبت يكرالين لياغباتي نبرون سيت لفكري سيلتو اللين ونتلمن ناقر سيپورا مباتات نرو منالباتم ابدتي كتلي نبر نمچ ارشام سيپوران يونبو تالو سادش بيجي وداند بيتي جاتي دكوين كويت نعمت تهين ستل تيكتشين سولاستو او كشنو كوي يمن تيكو سوال بمالت عندك بيانكو اكتن قبان آنچي ستل سيپورا تغرما افوان يزج يكرتا سيپورا كاچال لمردات سلسلاج بربركوش ستل يكرتو عن تيكتشات انكو عماري عمارتش والدش بمايتي دستن يعني قالتشات سيپورا اني متساكتو اللاتشو عبراتشو سلوناتشو فت عارينا مسجنو عالو ستل بدستاتشن تدستج جن موبايلو عمال لسكلات بلا مساكتشن ماشي من نانتا موقعتشو هتالادل او ارقوزوا موبايلو عني سرقتشات يقرو بيلي جهتنا برج زاري لاي سيپورانا عند تيناي تبالج لجي هاگر استيلون انا امسرين باقبا ويا سرعو نگن بتسفايت ابقو جن يالو كتساكال لين لجينا مستيقار لميد پروسس لايق جن يالو يه يني واتوت اوردنو ودا جننت قوادين جننت دا سيلال با قوادين جننت لاي مك اي مت آلات ساينو خلو نگر بفكر بيد دم الدم دا سيلال علم اقبابات لينوري چلال ليونات لينوري چلال نگر جن يا لون كفتات تنقاقرو مفتات ملكامنو اني داويتن قوادين جاي بچاد رجال قطرو منبر واندم ميم چمرنو ناتي استاساد دگين سلو دا جننت سلو قوادين استاسر الدين باي ولدم قوادين جا واندم ناو تلي نبر اني ميترددوت يهنن حقنو زاري لاي اني ناديف كزاج سيپورا لاني تطولين كي دبات قصبت هانستو تايتانم تغنين تانم ماناوكم جنا قبتو هلتو اندلجو تشولدو باقر اميريكا اندم ينور سمجالو بزيم اجيق دستن يعني بكا ياسو دستا يعني دستا اندوني اكل بزي منفسي بدستا يسكرال اني اونم بدقا مي من ناقرو ناقر بينور ديف سيپوراني زواتي دو بيهو نورو من الواتم ابدات لي كتلين يچل نبر جنا ملاكم سيرا داين يديف اللب بك ابيات تبالين عرارالين اني نا ديف عبران بزو اسالفن بزونن تفاقرن تتالتن عبرانن بزو سو دبدبن زاري لاي يهولو الفو اني نا ديف يولتا لم سو جونن عالم جنا نيس كاون درس اندسو يميون اللين قوادن يلم يهي عمس كان فكر يديف اللب نتسهن اسايين ديف لاني يفكر ملك تنعنو هولين بلبي بنتسهن ينورال تفت سما عدونا ينقوسي زا عدوني اندت صافو انگر يودو چه لزاري جيلات چو يمت او تاريكي سمات چو تني مسلال تاريكون دو دادات چو تسفادر گالو حساب استيتات چونس افو لين بكتاي بلي لاس راس کرنگانان اگرات چن سلام درگلن چاو